ኦኬ እንዴት ናችሁ? ሁሉ ሰላም። እኔ ገለታ ባተ እባላለሁ። በዛሬ ኬሚስትሪ የትምህርት ቪዲዮ ይዤላችሁ የቀረብኩት ለ12ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ትምህርታችን በመጽሐፋችሁ ዩኒት 3 ስለ ኬሚካል ቴርሞዳይናሚክስ እናያለን። ባይ ዘ ዌይ በዚህ በ2013 እየተማራችሁ ላላችሁ ለ12ኛ ክፍል ይህንን ፖርሽን የተዘለለ ወይም ኦሚትድ የተደረገ ነው ተብሎ ነበር ማለት ነው። ነገር ግን ኢንትራንስ ኤግዛም አገር አቀፍ ፈተና ስለሆነ ሜቢ ይህንን ኦሚት ሊደረግ ብሎ የተናገረው አዲስ አበባ ትምህርት ቢሮ ነው። እነሱ ደግሞ ኖርማሊ አዲስ አበባን ትምህርት ቢሮ ነው ኮንትሮል ማድረግ የሚችሉት እንጂ አገር አቀፉን ሊሆን ስለማይችል ይህን ነገር ከቨር ማድረግ እንዳለባቸው ነው የምረዳውና ዛሬ ይዤላችሁ ቀረብኩት ስለ ኬሚካል ቴርሞዳይናሚክስ ነው። በዚህ ለሰናችን ላይ የራሳችሁ ማወቅ የሚጠበቅባችሁ ኦብጀክቲቭ ወይም አላማ አሉ ማለት ነው። at the end of this lesson you will be able to know one first law of thermodynamics. by the way ይሄ ፊዚክስ ላይም በጣም ትልቅ አድቫንቴጅ አለው ማለት ነው። ሌላው ኢነርጂ ቼንጅ ኢን ተርምስ ኦፍ ኢንታልፒ ኤንድ ቦንድ ኢነርጂ ማለት ነው። ኢነርጂ ቼንጅ ኢን ተርምስ ኦፍ ኢንታልፒ ኤንድ ቦንድ ኢነርጂ ይሄን እናያለን። በተጨማሪ ሰከንድ ላው ኦፍ ቴርሞዳይናሚክስ ሰፋ ያሉ ፖርሽን አባውት ኢንትሮፒ የምናይበት ይሆናል ማለት ነው። እንዲሁም ደግሞ ስፖንታኒየስ ኤንድ ነን ስፖንታኒየስ ሪያክሽን ኢን አዲሽን ኦፍ ዚስ ስለ ጊብስ ፍሪ ኢነርጂ እናያለን ማለት ነው። ይሄ ጠቅለል ባለ አጠር ባለ ማለት ነው ከአንድ ሰዓት ወይም ከአንድ ሰዓት ተኩል በማይበልጥ ጊዜያት ውስጥ ዩኒት 3ን ከቨር ማድረግ እንችላለን። ይህ ለሰን እንዳበቃ የኢንትራንስ ኤግዛም ጥያቄዎችን ቢያንስ የአንድ የ6 ዓመት ጥያቄዎችን አብረን እንሰራለን ማለት ነው። ኦኬ በመጀመሪያ ማየት ያለብን ስለ ቴርሞኬሚስትሪ ነው። ቴርሞኬሚስትሪ ዘ ስተዲ ኦፍ ኢነርጂ ኢንፌክት ዛት አኮምፓኒ ኬሚካል ሪያክሽን ማለት ቴርሞኬሚስትሪ ብለን የምንጠራው ከስሙ እንደምትረዱት ቴርሞሚስ ሂት ነው። ኬሚስትሪ ላይ ስናይ ደግሞ ኖርማሊ ስለ ኬሚካል ሪያክሽን በሰፊ የምናይበት ነው ማለት ነው። ዱሪንግ ኬሚካል ሪያክሽን ሜቢ ሂት ጌን ሊደረግ ይችላል ወይም ደግሞ ሉዝ ሊደረግ ይችላል ማለት ነው። ስለዚህ ነገር የምናይ ከሆነ የሚያጠናልን የኬሚስትሪ ትምህርት ፊልድ ቴርሞኬሚስትሪ ብለን እንጠራዋለን ማለት ነው። ስለዚህ ቴርሞኬሚስትሪ ይሄኛው ስለ ቴርሞዳይናሚክስ ወይም ስለ ኬሚካል ቴርሞዳይናሚክስ የምናይበት የኬሚስትሪ ፊልድ ነው ማለት ነው። በመጀመሪያ አንድ ጥያቄ ያለ ማለት ነው። ዋይ ዱ ኬሚካል ሪያክሽን ኦከር? ለምንድን ነው ኬሚካል ሪያክሽን የሚካሄደው ሲባል ይሄ ጥያቄ ነው ራሱን የቻለ ነው። ዋት ኢዝ ዘ ድራይቪንግ ፎርስ ኦፍ ሪያክሽን ነው። ይሄን ሪያክሽን ለማካሄድ የሚያስፈልገው ወይ ድራይቭ የተደረገው ፎርስ ምን ሊሆን ይችላል ነው የሚለን። አንድ ኬሚካል ሪያክሽን እንዲካሄድ የሚያደርገው ነገር አለ። በመጀመሪያ ደረጃ ሜታል ወይም ነን ሜታል ስቴብል አይደሉም። ምክንያቱም ሜታልስ ሃቭ ኤ ቴንደንሲ ቱ ሉዝ ኢትስ ኤሌክትሮን ሶ ኢት ኢዝ አንስቴብል ነው። ነን ሜታልም ደግሞ ቴንደንሲ ቱ ጌን ኤሌክትሮን ያላቸው እሱም ደግሞ አንስቴብል እንደሆነ ያደርጋቸው ማለት ነው። ሶ ሁለቱ ሜታል አንስቴብል የሆኑና ነን ሜታል አንስቴብል የሆኑት ሁለቱ ሪያክሽን ሲያካሂዱ ምን ፎርም ያደርጋሉ? ስቴብል የሆነ ኮምፓውንድ ፎርም ያደርጋሉ ማለት ነው። ስለዚህ ሜታሎች መጀመሪያ ላይ ሃይ አክቲቬሽን ኤነርጂ አላቸው፣ ነን ሜታልም በተመሳሳይ ሃይ አክቲቬሽን ኤነርጂ አላቸው ማለት ነው። አፍተር ካሪድ አውት ኬሚካል ሪያክሽን አነስተኛ የሆነ አክቲቬሽን ኤነርጂ ይኖራቸዋል፣ ምክንያቱም ሞር ስቴብል ስለሚሆኑ ማለት ነው። ስለዚህ የዚህ ጥያቄ መልሱ ምንድነው የሚሆነው? አንሰር ስታቢሊቲ ወንት ቱ ጌት ቱ ሎር አክቲቬሽን ኤነርጂ ነው የሚለን። ኢነርጂውን ለመቀነስ ነው ዋናው። ስቴብል ማለት ኮምፓውንድ ፎርም ሲያደርጉ ስቴብል ይሆናሉ። ሶ ሞር ስቴብል ሲሆን ደግሞ አነስተኛ ኤነርጂ ወይም ይቀንሳሉ። መጀመሪያ ላይ ቴንደንሲ ቱ ሉዝ ወይም ቴንደንሲ ቱ ጌን ኤሌክትሮን ያለባቸውን ባህሪ ያንን አክቲቪቲ ሎር ያደርጉታል ማለት ነው፣ ይቀንሱታል ማለት ነው። ሶ ፎር ሪያክሽን ቱ ቴክስ ፕሌስ ስፖንታኒየስሊ ይላል። አንድ ሪያክሽን ስፖንታኒየስሊ ዊዛውት altering external energy ወይንም without applying external energy አንድን ሪያክሽን ለማካሄድ ምን ማድረግ አለበት? ኢኒሻሊ ሃይ አክቲቬሽን ኤነርጂ መኖር አለበት ራሱ ማለት ነው። ሜታሉ ሪአክቲቭ መሆን አለበት፣ ነን ሜታሉ ሴምስትሩ ሪአክቲቭ መሆን አለበት ማለት ነው። በዛን ሰዓት ሞር ሪአክቲቭ ወይም ሜታል ወይም ነን ሜታል ሲኖር ከፍተኛ አክቲቬሽን ኤነርጂ አላቸው ማለት ነው። ግን ሪአክሽን ሲሰሩ ሉዝ ያደርጉታል። መጀመሪያ የነበራቸው ኢነርጂ ኤግዞተርሚካሊ ሪሙቭ ያደርጉታል። ይህን አይነት ፕሮሰስ ምን ብለን እንጠራዋለን ማለት ነው? ስፖንታኒየስ ፕሮሰስ እንለዋለን ማለት። ምንም አይነት ኢነርጂ አፕላይ ሳናደርግ በራሱ ጊዜ ፕሮዳክት ፎርም ያደረገበት ማለት ነው። ነን ስፖንታኒየስ ብለን የምንጠራው ደግሞ ኔቨር ኤንድ ኤቨር መቼም ቢሆን ማለት ነው። ኔቨር መቼም ቢሆን ራስ በራሱ ሪያክሽኑ ማካሄድ አይችልም ዊዛውት አፕላይንግ ኤክስተርናል ኢነርጂ ማለት ነው። ስለዚህ
እዚ ላይ ኤነርጂ እንውሰድ። ኢኒሻሊ ሃይ ኤነርጂ ሊኖር ይችላል ሪአክታንት በት ፕሮዳክት ፎርም ካደረጉ በኋላ ኤነርጂያቸው ዲክሪዝ ያደርጋል ይቀንሳል ማለት ነው። ፋይናሊ ፕሮዳክት ፎርም ሲደረግ ሞር ስቴብል ነው። ሶ ሞር ስቴብል የሆነው የፕሮዳክት አነስተኛ ኢነርጂ ነው ያለው። ሪአክታንቱ ግን ኢኒሻሊ ሪአክሽን ከመፍጠራቸው በፊት ያላቸው ኢነርጂ ከፍተኛ ኢነርጂ ነው ማለት ነው። ስለዚህ ኢነርጂ ኦፍ ሪአክታንት ግሬተር ዛን ኢነርጂ ኦፍ ፕሮዳክት ነው። አር ሪአክታንት ነው፣ ፒ ፕሮዳክት ነው። ስለዚህ የሪአክታንቱ ኢነርጂ ከፍተኛ ነው፣ የፕሮዳክቱ ደግሞ አነስተኛ ነው ማለት ነው። ይሄ ደግሞ ፕሮዳክት ማይነስ ሪአክታንት ስንል ኔጌቲቭ ቫልዩ ይኖረዋል ማለት ነው። ይህ ኔጌቲቭ ቫልዩ ደግሞ የሚያሳየን ኤግዞተርሚክ ነው። ኢት ኢዝ ባይ ሰልፍ ስፖንታኒየስ ፕሮሰስ ነው ማለት ነው። ስለዚህ ይችኛይቱ አሯን የምትመለከቷት ብዙም ባይታያቸውም ይችኛው አሩ ሪሊዚንግ ኢነርጂ ነው። ሶ ስፖንታኒየስ ነው ማለት ነው። ሲስተሙ ሰራውንድ ላይ ይሰራ ማለት ነው። ወደፊት የምናያቸው ነው። ሌላው ይሄኛው ደግሞ ተቃራኒ ፎር ኢንዶተርሚክ ፕሮሰስ ኢኒሻሊ ኢነርጂ ኦፍ ሪአክታንት ወይም አነስተኛ የሆነ ማለት ነው። ወይንም ሪአክታንት ሃቭ ኖት ሰፊሽንት ኢነርጂ ቱ ፐርፎርም ኤ ኬሚካል ሪአክሽን አንድ ኬሚካል ሪአክሽን ለማካሄድ ሰፊሽንት የሆነ ኢነርጂ የላቸው። ሶ ዜይ ጌን ወይም ምን ያደርጋሉ ማለት ነው? ኢነርጂ ጌን ያደርጋሉ ማለት ነው። እነዚህኞቹ ኢነርጂ ይቀበላሉ ቱ ካሪድ አውት ሪአክሽን። ስለዚህ ፋይናሊ ኢነርጂ ጌን ካደረጉ በኋላ ፎርም የሚያደርጉት ፕሮዳክት ሃይ ኢነርጂ አለው ማለት ነው። ኢት ኢዝ አንስቴብል ነው የሚሆነው ሪላቲቭሊ ከሪአክታንቱ የበለጠ ፕሮዳክቱ አንስቴብል ይሆናል ማለት ነው። ይህን አይነት ፕሮሰስ ነን ስፖንታኒየስ ፕሮሰስ ብለን እንጠራዋለን ማለት ነው። ኢነርጂ አብዞርብ አድርጓ ማለት ነው። ስለዚህ ወደዚህ ትምህርት ስገቡ ዋናው በቁልፍ ነገር ማየት ያለብን ሪአክሽን ኢንታልፒ ነው። ኢንታልፒ ብለን የምንጠራው ምንድን ነው? ይሄን ነገር ነው። ኢን ኬሚካል ሪአክሽን ሂት ኢዝ ኦፍን ትራንስፈርድ ፍሮም ዘ ሲስተም ኦር ሪአክሽን ቱ ኢትስ ሰራውንዲንግ ነው። አሁን ከሰራውንዲንግ ወደ ሲስተም ሊሆን ይችላል፣ አለም ደግሞ ከሲስተም ወደ ሰራውንዲንግ ሊሆን ይችላል ማለት ነው። በሌላ አነጋገር ወርክ ደን ባይ ዘ ሲስተም ኤንድ ወርክ ደን ባይ ሰራውንዲንግ ሊሆን ይችላል ማለት ነው። ይህን አይነት ይሄ ደግሞ ኢን ተርምስ ኦፍ ሂት ጌን ኦር ሉዝ ከሆነ ሂት ኦፍ ኢንታልፒ ወይም ሪአክሽን ኢንታልፒ ብለን እንጠራዋለን ማለት ነው። ሲስተም ብለን የምንጠራው ሪአክሽኑ ካሪድ አውት የሚሆንበት ሳይት ነው ሲስተም ተብሎ የሚጠራው ማለት ነው። the substance or the mixture of the substance under study in which a change occurred change የሚካሄድበት ሳይት ምን ተብሎ ይጠራ ማለት ነው? ሲስተም ተብሎ ይጠራ ማለት ነው። ለምሳሌ አንድ ላብራቶሪ ውስጥ ቢከር ይኖር ይችላል ማለት ነው። አሁን ላብራቶሪ ሰራውንዲንግ ሊሆን ይችላል፣ ቢከሩ ደግሞ ሲስተም ሊሆን ይችላል ማለት ነው። ያን አይነት ነገር ነው ሪአክሽን የሚካሄድበት ኦብጀክት ወይንም ሳይት ምን ተብሎ ይጠራ ማለት ነው? ሲስተም ተብሎ ይጠራ ማለት ነው። ስለዚህ ኢነርጂ ከሲስተሙ ወደ ሰራውንድ ሊሆን ይችላል፣ አለም ደግሞ ሲስተማችን ኢነርጂ ከሰራውንዲንግ ጌን ሊያደርግ ይችላል ማለት ነው። ሶ ዜር ኢዝ ኤክስቼንጂንግ the surrounding are everything in the vicinity of the thermodynamic system ነው። ማንኛውም ነገር በቴርሞዳይናሚክ ሲስተም ላይ በዙሪያ ወይንም በሲስተማችን ዙሪያ ላይ የምናገኘው ምን ብለን እንጠራዋለን ማለት ነው? አካባቢው ወይም ከባቢው ማለት ነው። እሱ ምን ይሆናል ማለት ነው? ሰራውንዲንግ ተብሎ ይጠራ ማለት ነው። ስለዚህ ያንን ነች እናያለን። ሲስተም ራሱ በሶስት እንከፍለዋለን። በመጽሐፋችሁ ሶስት አይነት ሲስተሞች አሉን። ኦፕን ሲስተም፣ ክሎዝድ ሲስተም እንዲሁም ደግሞ አይዞሌትድ ሲስተም ብለን እንጠራቸው አሉ። ኦፕን ሲስተም ብለን የምንጠራው ቦዝ ኢነርጂ ኤንድ ማተር ካን ኤክስቼንጅ ኢነርጂ እና ማተር መቃየር የሚችሉበት ሁለቱም ከሲስተም ወደ ሰራውንዲንግ መውጣት የሚችሉበት ወይም ኤክስቼንጅ የሚደረግበት ነው። ሁለቱም ኢነርጂ እና ማተር። ለምሳሌ የምንጠጣው ትኩስ የሆነ ሻይ እቃው ላይ ክፍት ነው ማለት ነው። ከላይ ኦፕን ሲስተም ነው። ስለዚህ ቲዩብ ኢን ተርምስ ኦፍ ቫፐር ወደ አትሞስፌር ይሄዳል ማለት ነው። በተመሳሳይ ሂቱም ሉዝ ያደርጋል ማለት ነው። ስለዚህ ቦዝ ኢነርጂ ኤንድ ማተር ኤክስቼንጅ የሚያደርግበት ኦፕን ሲስተም ተብሎ ይጠራ ማለት ነው። ክሎዝድ ሲስተም ብለን የምንጠራው ኦንሊ ኢነርጂ ካን ኤክስቼንጅ ማለት ኢነርጂ ብቻ ነው ከሲስተሙ ወደ ሰራውንድ ኤክስቼንጅ ሊያደርግ የሚችለው ወይንም ትራንስፈር ሊሆን የሚችለው ማለት ነው። ነገር ግን ማተሩ አይሆንም፣ ምክንያቱም ኢትስ ክሎዝድ ነው። ማተር ደግሞ ማስ እስካለው ድረስ ወደ ውጭ መውጣት አይችልም ማለት ነው። ይሄ ክሎዝድ ሲስተም ብለን እንጠራዋለን። አይዞሌትድ ሲስተም ብለን የምንጠራው ኢትስ ዘ ኦፖዚት ኦፍ ዋት ኦፕን ሲስተም ነው። ቦዝ ኢነርጂ ኤንድ ማተር ካኖት ኤክስቼንጅ ኢነርጂ እና ማተር ሁለቱም ኤክስቼንጅ ማድረግ አይችሉም ማለት ነው። ይሄ አይዞሌትድ ሲስተም ብለን እንጠራዋለን። ፎር ኢንስታንስ ፌርሙዝ ወይንም እንደዚህ አይዞሌትድ ሲስተም ነው ይሄኛው ማለት ነው። ሂትም ኢነርጂም
ኤክስቼንጅ ማድረግ አይቻልም ማለት ነው። እዚህ ላይ ሲስተም ብለን የምንጠራው እንግዲህ ይህን ይመስላል። ከሲስተሙ ውጭ ላይ የምታዩት ይሄ ኦሬንጅ ከለር የሚመስል ያለው ማለት ነው ሰራውንዲንግ አለ ማለት ነው። ስለዚህ ሲስተሙ ሪያክሽን የሚካሄድበት ነው። ከሱ ዙሪያ ላይ ያለው ደግሞ ሰራውንዲንግ ተብሎ ይጠራ ማለት ነው። ኢነርጂ ፍሮም ሲስተም ቱ ሰራውንዲንግ ሊሆን ይችላል። ኢነርጂ ፍሮም ሰራውንዲንግ ቱ ሲስተም ሊሆን ይችላል ማለት ነው። እሱ ማለት ደግሞ ይህ ማለት ነው የማት ኢንተርናል ኢነርጂ አለን እዚህ ላይ ኢንቱ ዘ ሲስተም ኦር አውት ኦፍ ዘ ሲስተም ሊሆን ይችላል ኢነርጂ ማለት ነው። እንግዲህ ሂት ኦፍ ሪያክሽን ወይም ኢንታልፒ ብለን እንጠራው ሂት ፍሎ ይኖራል ማለት ነው። አንድ ኬሚካል ሪያክሽን በሚካሄድበት ሰዓት ሂት ፍሎ ይኖራል ማለት ነው። ስለዚህ ይህ ማለት ደግሞ ማለት ሂት ፍሎ ኢዝ ዲፋይንድ አስ ዘ ኢነርጂ ዛት ፍሎ ኢንቱ ኦር አውት ኦፍ ዘ ሲስተም ከሲስተሙ ወደ ሰራውንዲንግ አለም ደግሞ ከሰራውንዲንግ ወደ ሲስተሙ ሂት ፍሎ ሊያደርግ ይችላል። ኦልዌይስ ሂት ፍሎ የሚያደርገው ፍሮም ሃይ ቱ ሎ ነው ማለት ነው። ከፍተኛ ሂት ካለበት ወደ ዝቅተኛው ነው ፍሎ ማድረግ የሚችለው ማለት ነው። ዊ ፎሎ ሂት ፍሎ ባይ ዋቺንግ ዘ ዲፈረንስ ኢን ቴምፕሬቸር ባይ ዘ ዌይ ሂትን የምናውቀው የሂት ፍሎ አለ ብለን የምናወራው የቴምፕሬቸር ዲፈረንስ ሲኖር ነው ማለት ነው። አይዞተርማል ወይም ኢኳል ቴምፕሬቸር የሚኖራቸው ከሆነ ሁለት ኦብጀክቶች the same ቴምፕሬቸር የሚኖራቸው ከሆነ there is no heat flow ሊሆን ይችላል ማለት ሁለቱ ኢን ኮንታክት ቢሆኑ ከአንደኛው ኦብጀክት ወደ ሌላኛው ኦብጀክት ሂት ፍሎ ማድረግ አይችልም። ነገር ግን ከሁለቱ አንደኛው የሚበልጥ ከሆነ ከትልቁ ወደ ትንሹ ሂት ፍሎ ማድረግ ይችላል ማለት ነው። ስለዚህ ይህን ደግሞ የምናውቀው በቼንጂንግ ቴምፕሬቸር ነው። የቴምፕሬቸር ቼንጅ በማየት ነው ማለት ነው። እዚህ ላይ often we follow the surrounding temperature or solvent and must release that the opposite is happening to the system ያ ማለት ከሰራውንዲንግ ቴምፕሬቸር ፍሎ የሚያደርግ ከሆነ ወደ ሲስተሙ ሊገባ ይችላል። በተቃራኒው ደግሞ ከፍተኛ ከሆነ ሂት ያለው ሲስተሙ ከፍተኛ የሚኖረው ከሆነ ከፍተኛ ሂት የሚኖረው ከሆነ ከሲስተሙ ወደ ሰራውንዲንግ ሊሆን ይችላል ማለት ነው። if system is absorbing heat from the surrounding then the temperature of the surrounding must be decreased ነው ማለት ነው። አሁን ሂት ከሰራውንዲንግ አብዞርብ የሚደረግ ከሆነ by the system ማለት ሂት አብዞርብ by the system from surrounding ከሆነ ሂት ኦፍ ሰራውንዲንግ ዲክሪዝ ያደርጋል። ለምሳሌ 100 ዲግሪ ሴልሲየስ ችን በጽሁፍ ላሳያችሁ። 100 ዲግሪ ሴልሲየስ እዚህ ላይ 100 ዲግሪ ሴልሲየስ ያለውና ችን 100 ዲግሪ ሴልሲየስ አላት። እንዲሁም ደግሞ በተጨማሪ ችኔቱ 70 ዲግሪ ሴልሲየስ ብትሆን ሁለቱን ኢን ኮንታክት ብናደርጋቸው ከ100 ዲግሪ ሴልሲየስ ወደዚህኛው ሂት ትራንስፈር ያደርጋል። እስከ መቼ ድረስ ነው? ይሄኛው ኢኳል ቴምፕሬቸር ወይም አይዞተርማል እስከሚሆኑ ድረስ ሁለቱም እኩል እስከሚሆኑ ድረስ ሂት ትራንስፈር ያደርጋል ማለት ነው። በዚህ ሰዓት መጀመሪያ ላይ ከነበረው ኦብጀክት ከ100 ወደ 70 ላይ የሚሄድ ከሆነ አቬሬጅ ሁለታቸው 85 እስከሚሆኑ ድረስ ማለት ነው ሂት ፍሎ ይኖራል ማለት ነው። ኦኬ ሂት ኦፍ ሪያክሽን ላይ ስናይ ሂት ፍሎ ኦር ሂት ኦፍ ሪያክሽን ኢዝ በምንድን ነው ሪፕሬዘንት የምናደርገው? ኪው ብለን ነው። ይሄም ኪው ማለት ሂት ጌን ኦር ሉዝ በኪው ነው ሪፕሬዘንት የምናደርገው። and it is the amount of heat required to return a system to a given temperature at a completion of reaction ኮምፕሌት እስከሚያደርግ ድረስ ሂት ጌን by the system or lose by the system ሊሆን ይችላል ማለት ነው። እሱ ደግሞ ቼንጁን የሂት ፍሎውን ቼንጅ የምናየው ኪው ብለን እንጠራዋለን። በዚህ ኪው ሪፕሬዘንት እናደርገዋለን ማለት ሲምቦል ኦፍ ኪው። this heat is at a constant pressure ከሆነ QP ብለን እንጠራዋለን። for endothermic reaction the sign of Q is positive but for exothermic reaction the sign of Q is negative ነው ማለት ነው። for endothermic heat is absorbed ወይም ሂት አብዞርብ ይደረጋል ማለት ነው። ኢኒሻሊ ኢነርጂ ኦፍ ሪያክታንት ወይም አክቲቬሽን ኢነርጂ ኦፍ ሪያክታንት ሎስት ስለሚሆን to carry out a chemical reaction it require sufficient amount of energy. due to this heat gain ሲያደርግ ፖዚቲቭ ቼንጅ ኢን ሂት ይኖረዋል ማለት ነው ሲስተማችን። but this one is not spontaneous አይደለም። without applying extra energy ሪያክሽኑ መካሄድ አይችልም ማለት ነው በኢንዶተርሚክ ጊዜ። ስለዚህ ሂት አብዞርብ ባይ ዘ ሲስተም ፍሮም ዘ ሰራውንዲንግ ነው የሚሆነው ማለት ነው። እዚህ ላይ ማየት እንችላለን። ይችኛቱን ከሰራውንዲንግ ላይ ሂት አብዞርብ ይደረጋል ማለት ነው። ሲስተማችን አለ ከሰራውንዲንግ ሂት አብዞርብ ስለሚያደርግ የማስ ፍሮም ሰራውንዲንግ ዜር ኢዝ ኤ ፖዚቲቭ ሂት አብዞርብ ባይ ሲስተም ማለት ነው። ሲስተሙ አብዞርብ ያደርጋል ፖዚቲቭ ሂት ማለት ነው። ስለዚህ ኢንተርናል ኤነርጂያችን በሰራውንዲንግ እና በሲስተሙ መካከል ያለው ሰምሽን ነው። ሶ ቼንጂንግ ኪው ኢዝ ግሬተር ዛን
ዜሮ ይሆናል ማለት ነው። ይህን አይነት ፕሮሰስ ኢንዶተርሚክ ፕሮሰስ ብለን እንጠራዋለን። ኢኒሻሊ ዘ ኢነርጂ ኦፍ ሪአክታንት ስሞለስት ይሆናል። ኢነርጂ ኦፍ ሪአክታንት በጣም አነስተኛ ኢነርጂ ይኖራቸዋል። ከዛ አፍተር ጌን ሂት ጌን ካደረጉ በኋላ ሃይ አማውንት ኦፍ ኢነርጂ ኦፍ ፕሮዳክት ይኖራል ማለት ነው። ፋይናሊ ሂት ኦፍ ሪአክሽን which is equal to heat of product minus heat of reactant እንላለን ማለት ነው። but heat of reactant is smallest but heat of product is largest value ነው ያለው። ሁለቱን ሲቀናነስ change in Q or change in H greater than 0 ይሆናል ማለት ነው። በዚህ መሰረት ይሄን አይነት ፕሮሰስ ኢንዶተርሚክ ፕሮሰስ እንጠራዋለን። ፎር ኤግዞተርሚክ ፕሮሰስ የዚህኛው ተቃራኒ ነው። ዛት ሚንስ ሂት ጌን ኦር ሉዝ ኢዝ ኔጌቲቭ ሳይን ነው ያለው ማለት ነው። ይሄኛው ኔጌቲቭ ሳይን አለው። ያ ማለት ሂት ሪሊዝ ፍሮም ዘ ሲስተም ነው የሚሆነው ማለት ነው። አለም ደግሞ ሰራውንድ አብዞርብ ሂት ነው ፍሮም ዘ ሲስተም። ሰራውንዱ ከሲስተሙ ሂት አብዞርብ ያደርጋ ማለት ነው። ይህን አይነት ፕሮሰስ ኢንዶተርሚክ ስፖንታኒየስ ፕሮሰስ ብለን እንጥለዋለን ማለት ነው። ኔጌቲቭ ኪው ነው የሚያሳየን። ኢት ኢዝ ኤግዞተርሚክ ፕሮሰስ ነው። ሰራውንዲንግ ከፍተኛ ሂቱ እየጨመረ ይሄዳል። ሲስተሙ ግን ሂቱን ዲክሪዝ ያደርጋ ማለት ነው። እዚህ ላይ እንደምትመለከቱት ሂት ኦፍ ዘ ሲስተም ኢዝ ዲክሪዝ በት ሂት ኦፍ ዘ ሰራውንዲንግ ኢንክሪዝ። ቶታሊ ደግሞ ቼንጂንግ ኢንተርናል ኤነርጂው ዲክሪዝ ያደርጋ ማለት ነው። ምክንያቱም በኋላ ላይ የምናየዋለን ፈርስት ሎው ኦፍ ቴርሞዳይናሚክስ ሂት ኦፍ ኢንተርናል ኤነርጂ which is equal to ሂት ጌን ኦር ሉዝ ፕላስ ኦር ማይነስ ቼንጂንግ ወርክ ደን ነው የሚኖር ማለት ነው። ኢፍ ሂት ጌን ኦር ሉዝ የሚደረገው ኪው ማለት ነው ኔጌቲቭ ሳይን ከመጣ የዚህኛው ቫልዩ ይቀንሳል ማለት ነው። ይሄ ደግሞ የሚመጣው ሁልጊዜም ለኤግዞተርሚክ ፕሮሰስ ነው ማለት ነው። እዚህ ላይ እንደምትመለከቱት ከሆነ በዚህ አይነት መልክ ማየት እንችላለን ማለት ነው። ኢንተርናል ኤነርጂው ሪአክሽን ኦፍ ኢነርጂ ኦፍ ሪአክሽን ኢዝ ሃይ ይሆናል ኢኒሻሊ አፍተር ሉዚንግ ሂት ስፖንታኒየስ ፕሮሰስ ነው። ባይ ዘ ዌይ ኤግዞተርሚክ ፕሮዳክትን ፎርም ያደርጋ ማለት ነው። እዚህ ላይ እንደምትመለከቱት ሂት ኦፍ ፕሮዳክት ሞር ስቴብል ነው ማለት ነው። ፕሮዳክቱ ሞር ስቴብል ነው። ዛት ሚንስ ቼንጅ ኢን ሂት ኦፍ ሪአክሽን which is equal to ሂት ኦፍ ፕሮዳክት ማይነስ ሂት ኦፍ ሪአክታንት ነው ማለት ነው። ሂት ኦፍ ፕሮዳክቱ ሲቀነስ ሂት ኦፍ ሪአክታንቱ ነው የሚሆነው። በዛ መሰረት ቼንጅን ኤቹ ኔጌቲቭ መጣ ቢኮዝ ሂት ኦፍ ፕሮዳክት ኢዝ ስሞለስት ነው በት ሂት ኦፍ ሪአክታንት ኢዝ ላርጀስት ቫልዩ። ሁለቱም ሲቀንሱ ቼንጅን ኤች ሌስ ዛን ዜሮ ይመጣ ማለት ነው። ይሄ ለኤግዞተርሚክ ፕሮሰስ ነው ማለት ነው። እንግዲህ ኢንታልፊ ኤንድ ኢንታልፊ ቼንጅ ብለን ብጠራው አለ። ሂት ማለት ኤች ነው ወይም ኢንታልፊ ቼንጅ ብለን የጠራ ነው ማለት ነው። ዘ ሂት አብዞርብድ ኦር ኢንቮልቭድ ባይ ሪአክሽን ዲፔንድስ ኦን ዘ ኮንዲሽን አንደር ዊች ኢትስ ኦከር። ኤግዛምፕል ፕሬዠር ነው። አሁን ሂት አብዞርብ ወይም ሪሊዝ የሚደረገው ኮንዲሽን አለው። ምክንያቱም አት ኮንስታንት ፕሬዠር መሆን አለብን ማለት ነው። ዩዥዋሊ ሪአክሽን ቴክስ ፕሌስ ኢን አን ኦፕን ቨዝል፣ አንድ ኦፕን በሆነ ቨዝል ላይ ማለት ነው፣ ወይንም ሲስተም ላይ አንደር ኮንስታንት ፕሬዠር መሆን አለብን ማለት ነው። ሶ ሂት ጌን ኦር ሉዝ አት ኮንስታንት ፕሬዠር ወይም ኪውፒ ብለን እንጠራለን ማለት ነው። ሶ ሂት ኦፍ ዚስ ታይፕስ ኦፍ ሪአክሽን ኢዝ ሪፕሬዘንት ኢን ተርምስ ኦፍ ኪውፒ ነው ማለት ነው። ዚስ ሂት አት ኮንስታንት ፕሬዠር ኢዝ ኔምድ ኢንታልፊ ኤንድ ጊቨን ሲምቦል ኢዝ ኤች ማለት ነው። ኤች ብለን እንጠራዋለን። ኤች ኢዝ ዘ ሂት ፍሎ አት ኮንስታንት ፕሬዠር ማለት ነው። ኤች ብለን የጠራነው ይሄ ኪውፒ ማለት ነው። ስለዚህ በዚህ መልክ ኪውፒ እና ሂት ኦፍ ኢንታልፊ ኤች አንድ ናቸው ማለት ኢንታልፊ ማለት ኪውፒ ማለት ነው። ሂት ጌን ኦር ሉዝ አት ኮንስታንት ፕሬዠር ለማለት ነው። ኢንታልፊ ሪፕሬዘንት in terms of H is an extensive property. It is independent of amount of substance ማለት ነው። Sorry. Heat is an extensive property. It is depends on amount of substance ነው። with increasing mole of substance it is increase ያደርጋል ማለት ነው። ዲክሪዝ ስታደርጉ ደግሞ amount of substance ዲክሪዝ ማድረግ ይችላል ማለት ነው። so depends on amount of substance ላይ የሆነ ነው ማለት ነው ይሄ። ስለዚህ a substance that can be used to obtain the heat absorbed or involved in a chemical reaction at a constant pressure heat of enthalpy ብለን እንጠራዋለን ማለት ነው። በተጨማሪም it is an extensive property ብለን እንጠራው depends on the quantity of substance ነው ይሄ ማለት። ሌላው enthalpy is state function ተብሎ ይጠራ ማለት ነው። ያ ማለት በኢኒሻል እና በፋይናል ቫልዩ ላይ ነው ዲፔንድ ሊሆን የሚችለው ማለት ነው። ስለዚህ property of the system that depends only on the present state and it is independent of any previous history of the system ማለት ነው። መጀመሪያ ላይ ካለው የሲስተሙ እንትን ላይ ዲፔንድ ላይሆን ይችላል ወይም ፓዝ ላይ ዲፔንድ ላይሆን ይችላል ማለት ነው። ሶ ኢንድ ፖይንት ላይ ነው ብዙ ጊዜ
ዲፔንድ ሊሆን የሚችለው ማለት ነው። ኢንታልፒ ስቴት ፋንክሽን ነው። በሰፊው ስለ ስቴት ፋንክሽን መናገር እንችላለን። ያ ማለት ቼንጅን ኤክስ ብለን የምንጠራው ኢዝ ኤክስ ፋይናል ማይነስ ኤክስ ኢኒሻል ነው። ስለዚህ ቼንጅን ቴምፕሬቸር ስንል ደግሞ ቴምፕሬቸር ፋይናል ማይነስ ቴምፕሬቸር ኢኒሻል ነው። ስለዚህ ኢንታልፒ ብለን የጠራ ነው መጨረሻው ላይ ያለችው አሁን ቼንጇ ላይ ነው ዲፔንድ የሆነው እንጂ ስለ ኢኒሻሉ ስለ ፋይናሉ አይደለም የሚጨነቀው። ግን መጨረሻ ላይ ስለምናገኛት ቼንጁ ላይ ነው። ምክንያቱም ኪው ስትሰሩ ኪው which is equal to mc ቼንጅን ቲ ነው። ይሄ ማለት ካሎሪ ላይ ስትማሩ ወይም ሂት ካፓሲቲ ላይ ስትማሩ ኪው which is equal to mc ቼንጅን ቲ ብለን ነው የወሰድነው ማለት ነው። ስለዚህ በዚህ መሰረት ቼንጅን ቴምፕሬቸር ላይ ዲፔንድ ሆና ማለት ነው። ስለ ኢኒሻል እና ፋይናሉ ወይም ስለ መጀመሪያው ሂስትሪ ላይ ምንም ዲፔንድ ሊሆን አይችልም ማለት ነው። ኢንታልፒ ኤንድ ኢንታልፒ ቼንጅ ስንል ሂት ፋይናሊ ወይንም የሪያክሽን ስትሰሩ ፋይናል ሂት ማይነስ ኢኒሻል ሂት ነው የሚሆነው ማለት ነው። ስለዚህ ቼንጅ ኔች ወይም ኢንታልፒ ቼንጅ ብለናል። አት ኮንስታንት ፕሬዠር ማለት ነው። አት ጊቭን ቴምፕሬቸር ኤንድ ፕሬዠር ነው የሚላችሁ። ያ ማለት ኮንስታንት ፕሬዠር ላይ ነው ብዙ ጊዜ ቼንጅ ኔችን የምናስበው። ያ ማለት ሂት ኦፍ ፕሮዳክት ማይነስ ሂት ኦፍ ሪአክታንት ነው ማለት ነው። ሌላው ኢንታልፒ ኤንድ ኢንታልፒ ቼንጅ ስንል as we already stated the reaction enthalpy is equal to the heat of reaction at a constant pressure ብለናል። ኢንታልፒ ማለት ሂት ጌን ኦር ሉዝ by the system በሲስተሙ ሉዝ የተደረገ ወይም ጌን የተደረገ ሂት at a constant pressure ኢንታልፒ ተብሎ ተጠርቷል ማለት ነው። ስለዚህ this represents the entire change in the internal energy change in U ማለት internal energy change in U minus any expansion work done by volume expansion ማለት work done by the system it is spontaneously ሲሆን work done by the system or expansion ነው። ያ ማለት v final እና v initial እናየዋለን በሰፊው by the system. therefore we can define enthalpy and internal energy ማለት ነው። ኢንታልፒ እና ኢንተርናል ኤነርጂን ዲፋይን ማድረግ እንችላለን ማለት ነው። እዚህ ላይ change in internal energy which is equal to heat gain or lose by the system plus or minus work done in terms of change in volume ማለት ነው። change in work done ያ ማለት change work done በሁለት አይነት መልክ ልናየው እንችላለን። ያ ማለት p change in v እና p change in v በኔጌቲቭ ሳይኑ እና በፖዚቲቭ እናያለን ማለት ነው። እዚህ ላይ የመጀመሪያውን ላይ ለምሳሌ ብትወስዱ ቮሊዩማችሁ ኢፍ ቪ ፋይናል ግሬተር ዛን ቪ ኢኒሻል ከሆነ ይሄኛው ኤክስፓንሽን ተብሎ ይጠራ ማለት ነው። ሶ ኤክስፓንሽን ነው ይሄኛው ማለት ነው። ሶሪ ኢዝ ኤክስፓንሽን ነው ማለት ነው። ቪ ፋይናል ማይነስ ማለት ቪ ፋይናል ግሬተር ዛን ቪ ኢኒሻል ከሆነ ሲስተማችን ስራ ሰራውንዲንግ ላይ እየሰራ ነው ማለት ነው። ያ ማለት ቼንጅን ወርክ ደን which is equal to ፖዚቲቭ ቫልዩ ይኖረዋል። መቼ ነው ይሄ የሚሆነው? ደግሞ ፖዚቲቭ ቫልዩ የሚኖረው ቪ ፋይናሉ ከቪ ኢኒሻሉ ሲያንስ ነው ፖዚቲቭ ወርክ ደን ሊኖር የሚችለው። ነገር ግን ቼንጅ ወርክ ደን ኔጌቲቭ የሚመጣው መቼ ነው? ቪ ፋይናሉ ግሬተር ዛን ዋት ቪ ኢኒሻል ከሆነ ማለት ነው። በዚህ አይነት መልክ እንለያቸዋለን ማለት ነው። በዚህ መሰረት ፈርስት ሎው ኦፍ ቴርሞዳይናሚክስን ከዚህ ነው የምናገኘው ማለት ነው። ፈርስት ሎው ኦፍ ቴርሞዳይናሚክስ states that in a process the total change in internal energy is the sum of what heat gain or lose plus work done ማለት ነው። ስለዚህ ምን ይሆናል ማለት ነው? it is equal to the sum of the heat absorbed q and the work done by the system የሁለቱ ድምር ነው። ሁለቱንም በፖዚቲቭ ሂሳብ አስበናቸው በጣም ደስ የሚለው በዚህ አይነት አገዝ ፊዚክስ ላይ ላለመሳሳት ሞክሩ። change in internal energy which is equal to change in q ፕላስ ቼንጅ ኢን ወርክ ደን ሁለቱን በፖዚቲቭ ስትመለከቱ ይሄኛው ፖዚቲቭ ነው ብለን የጠራው ምንድነው? ሂት አብዞርብድ ባይ ዘ ሲስተም ነው። ሲስተሙ ሂት አብዞርብ ሲያደርግ ኢንዶተርሚክ ሲሆን ነው። ለኛው ደግሞ ቼንጅ ወርክ ደን ደግሞ ፖዚቲቭ የመጣው መቼ ነው? ቪ ፋይናሉ ከቪ ኢኒሻሉ ሲያንስ ነው። አለም ደግሞ ይሄ ምንድነው? ቪ ፋይናል ሌዛን ቪ ኢኒሻል ከሆነ ምን ማለት ነው? ወርክ ደን ባይ ዘ ሲስተም ሆነ ማለት ነው። ወደ ሰራውንዲንግ ሂት ሪሊዝ ተደርጓል ማለት ነው። በዛ አይነት መልክ ከሆነ ሁለቱን ባንድ ትይዛላችሁ ማለት ነው። ወርክ ደን ባይ ዘ ሲስተም እና ሂት አብዞርብ ባይ ዘ ሲስተም ኢዝ ፈርስት ሎው ኦፍ ቴርሞዳይናሚክስ ነው ተብሎ የሚጠራው ማለት ነው። ዛት ሚንስ ቼንጅ ኢንተርናል ኤነርጂ ኢዝ ዘ ሰሚሽን ኦፍ ሂት አብዞርብ ባይ ዘ ሲስተም ኤንድ ወርክ ደን ባይ ዘ ሲስተም የሁለቱ ድምር ነው ማለት ነው። ቼንጅ ኢን ኢንተርናል ኤነርጂ ማኒፌስት themselves as
exchange of energy between the system and surround. This exchange of energy are of two kind, heat and work must account for both ማለት ነው። ይሄ ነው ኤክስቼንጅ። በቃ ፈርስት ኦፍ ቴርሞዳይናሚክስ is that the total internal energy of the system which is equal to heat gained by the system plus heat work done by the system ማለት ነው። በሁለቱ መልክ እናያለን። ኦኬ heat is energy that move into or out of the system ብለናል። ስለዚህ because temperature difference between the system and surrounding ነው ማለት ነው። ይሄ ደግሞ at a constant pressure ከሆነ ምን ተብሎ ይጠራል? enthalpy change ተብሎ ይጠራል ማለት ነው። work is the energy exchange that result when the force F move and object through the distance d ሲሆን ነው። የሜካኒካል work done ብለን የምንጠራው ምን ይሆናል ማለት ነው? work done which is equal to ምን ይሆናል ማለት ነው? force multiply by distance ነው። but pressure ሲኖር pressure which is equal to force over area ነው። ይሄን ክሎስ ታደርጓት pressure times area which is equal to force ነው ብለናል ማለት ነው። so substitute the value of force, so pressure times area times displacement ከሆነ this one is change in volume ነው ማለት ነው። so work done which is equal to pressure times change in volume ሆነ ማለት ነው። በዚህ መሰረት ይሄ ሜካኒካል ወርክ ደኑ ነው ማለት ነው። in a chemical system work is defined as the change in volume times pressure ነው ማለት ነው። at a given pressure ነው ማለት ነው። ይሄኛው ወርክ ደን ብለ የጠራ ነው እሱ ነው። ስለዚህ ወርክ ደን which is equal to negative p times of change in v ነው። ይሄ የሚያሳየን ኮምፕሬሽን ሲሆን ነው ማለት ነው። ኔጌቲቭ ፒ ቼንጅ ኢን ቪ ከሆነ ዲስኮምፕሬሽን ነው ማለት ነው። ሲስተማችን ላይ ስራ ሲሰራ ነው ማለት ነው። ሶ ኔጌቲቭ ሳይን ኢዝ ቱ ኪፕ ሳይን ኮሬክት ኢን ተርምስ ኦፍ ዘ ሲስተም ፎር ኤክስፓንሽን ቼንጅ ኢን ቪ ዊል ቢ ኤ ፖዚቲቭ ቫሊዩ በት ኤክስፓንሽን ኢንቮልቭ ዘ ሲስተም ዱይንግ ወርክ ኦን ዘ ሰራውንዲንግ። ይችም ሰፋ አድርጌ ላሳያችሁ ምክንያቱም ወሳኝ ፖይንት ናት ችኛቱ ፖይንት ማለት ነው። ምንድን የሚለን ኔጌቲቭ ሳይን የሚያሳየን የማለት ወርክ ደን ኳቱ ኔጌቲቭ ፒ ቼንጅ ቪ ብለናል። ዘ ኔጌቲቭ ሳይን ኪፕ ኤ ሳይን ኮሬክት ኢን ተርምስ ኦፍ ሲስተም ነው። ፎር ኤክስፓንሽን ቼንጅ ኢን ቪ ዊል ቢ ፖዘቲቭ ነው። ቼንጅ ኢን ቪ ወይም ቮሊሙ ፖዘቲቭ ነው። በት ኤክስፓንሽን ላይ ወይም ኤክስፓንሽን ኢንቮልቭ በሚሆንበት ሰዓት ዘ ሲስተም ዱይንግ ወርክ ኦን ዘ ሰራውንዲንግ ነው። ሲስተሙ ሰራውንዲንግ ላይ ስራ ሰርቷ ማለት ነው። ኤንድ ዲክሪዝ ኢንተርናል ኢነርጂ ይሆናል ማለት ነው። ሶ ኔጌቲቭ ኪፕ ኢትስ ኔጌቲቭ ነው ማለት ነው። ሶ ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ መጣ መጨረሻ ላይ ፎር ኮንትራክሽን ኦር ኮምፕሬሽን ወርክ ደን ወይም ቼንጅ ኢን ቪ ዊል ቢ ኤ ኔጌቲቭ ቫሊዩ በት ዚስ ዋን ወይም ኮንትራክሽን ኢንቮልቭስ ዘ ሰራውንዲንግ ዱይንግ ወርክ ኦን ዘ ሲስተም ነው ማለት ነው። ዱሪንግ ዛት ኢትስ ፖዚቲቭ ቫሊዩ ነው ያለው ማለት ነው። ዛት ሚንስ ቼንጅ ኢን ኢንተርናል ኤነርጂ ዊች ኢዝ ኢኳል ቱ ቼንጅ ኢን ኪው ማይነስ ፒ ቼንጅ ኢን ቪ ከሆነ ይሄኛው ቼንጅ ኢን ቪ ከሆነ ነገር ግን ቮሊዩሙ ራሱ ኔጌቲቭ ከሆነ ማለት ነው። ይሄኛው ቼንጅ ኢን ቪው ራሱ ኔጌቲቭ ቫሊዩ የሚመጣ ሰው ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ መጣ ማለት ነው። ሶ ቼንጅ ኢን ዩ which is equal to ቼንጅ ኢን ኪው ምን ይመጣ ማለት ነው? ታይምስ ቼንጅ ኢን ወርክ ደን ይሆናል ማለት ነው። በዛኛው አይነት ሲስተም ስታዩት ኦኬ ጊቭን አስ ይሄንኛውን በእንትን ደረጃ ስታዩት given us the first law of thermo is more useful form ነው ማለት ነው። so change in internal energy which is equal to change in h at a constant heat gain or loss at a constant pressure ከሆነ change in h minus p times of change in v ማለት ነው። ይሄ እንዳለ ይሆናል ማለት ነው። so release absorb heat positive and release or involve heat release ካደረገ ደግሞ ኔጌቲቭ ነው ማለት ነው። ቴርሞኬሚካል ኢኩዌሽን አሁን ወደ ሌላኛው ስመጣ ስለ ኢንታልፒ ቼንጅ ስናይ ቴርሞኬሚካል ኢኩዌሽኖች አሉ ማለት ነው። ያ ማለት የሆነ ኬሚካል ሪአክሽን ተሰጥቶን እያንዳንዱ ሪአክሽን ኤንዶተርሚክ ወይም ኤግዞተርሚክ ሊሆን ይችላል ማለት ነው። ሶ የራሱ ኳንቲቲ ያለው ቫልዩ አለ። ለምሳሌ the formation of ammonia from nitrogen and hydrogen is exothermic ነው -91.8 ኪሎ ጁል ነው ማለት ነው። ይሄ ራሱን የቻለ ሂት አለው ማለት ነው። so change in h has a subscript like change in h means thermo standard condition ከላይ ፍሪ ስቴት ያለው ማለት ነው። እቺ ዜሮ ነገር
የምትታያችሁ እችኛይቱን አይነት ነገር የሚኖረው ከሆነ ስታንዳርድ ኮንዲሽን ነው ማለት ነው። በተጨማሪ ደግሞ ቴርሞኬሚካል ኢኩዌሽን ላይ ስታዩ the following are two important rule for manipulating thermochemical equation አንድ ኬሚካል ኢኩዌሽን ተሰጥቷችሁ ቶታል ኦቨርኦል ሂት ጌን ኦልዌዝ የተደረገውን ለማወቅ ስትፈልጉ ሁለት ሩሎችን እንከተላለን ማለት ነው። የመጀመሪያው ሩል ምንድነው? when the thermochemical equation is multiplied by any factor በማንኛውም ቁጥር ብታበዙት the value of change in h for the new equation is obtained by multiplying the change in h in the original equation by that the same factor ማለት ነው። አንድ አይነት በሆነ ፋክተር ታበዙታላችሁ። ለምሳሌ እንውሰድና ይሄኛው የነበራችሁ መጀመሪያ ላይ ያላችሁ ይሄ ነው። 2 mole of hydrogen react with 1 mole of oxygen give us 2 mole of water so change in h we have this one but 4 times ብናደርገው ወይም በሁለት ብናበዛው ይሄንን ማለት ነው። ኖ መጀመሪያ የነበረውን በሁለት ብታበዙት እዚህ የምታገኙትን ሂትንም በሁለት ታበዙታላችሁ ማለት ነው። ስለዚህ በሁለት ተባዝቶ ነው። ሶ እዚህ ላይ የነበረው ሂት በሁለት ታበዙት ይሄን አይነት ቁጥር ይሰጥና ማለት ነው። ስለዚህ በሆነ ቁጥር ስታበዙት ኖርማል ሂቱንም ታበዙታላችሁ ማለት ነው። ሁለተኛው ስቴፕ when the chemical equation is reversed equation ሪቨርስ ብታደርጉ መጀመሪያ ኢንዶተርሚክ የነበረውን ወደ ኤግዞተርሚክ ትቀይሩታላችሁ ማለት ነው። ለምሳሌ ሪቨርስ ብታደርጉት look at this one ይሄኛው ሪአክሽን በዛ አይነት መልክ ተቀመጠ። so it has a negative 483.7 ኪሎ ጁል ነው ያለው። በት ሪቨርሱ ግን ምን ሆነ ማለት ነው? ሂቱን ፖዚቲቭ ብቻ ነው የምናደርገው። ሪቨርስ አድርጋችሁት ሂቱን አሁን ሪቨርስ ማለት እዚህ ላይ ሪአክታንት የነበሩት በዚህ ሳይድ ግን ፕሮዳክት ሆነ ማለት ነው። ሪቨርስ ታደርጉት መጀመሪያ የምታገኙት ሂት ወደ ምን ትቀይሩታላችሁ ማለት ወደ ፖዚቲቭ ቫልዩ ትቀይሩታላችሁ ማለት ነው። ሶ እዚህ ላይ ስለ ሂስ ሎ ማየት ይቻላል። ሂስ ሎ ኦፍ ሂት summation states that for a chemical equation that can be written as the sum of two or more step ማለት ነው። ሂስ ሎ ብለን የምንጠራው አሁን ያሳዩዋችሁ ሁለት ሩሎች አሉ። እነሱ ሩሎች የሚጠቅሙ ምንድነው? ቶታሊ ኦቨርኦል ሂት ኦፍ ሪአክሽኑን ለማወቅ ስትፈልጉ ወይም በፋክተር ታበዙታላችሁ አለም ደግሞ ሪአክሽኑን ሪቨርስ ልታደርጉ ትችላላችሁ። ስለዚህ በዚህን ሰዓት ምን ይላችኋል? ሂስ ሎ ኦፍ ሂት ሰምሽን ብለን ስቴት ዛት ፎር ዘ ኬሚካል ኢኩዌሽን ዛት ካን ቢ ሪትን አስ ዘ ሰም ኦፍ ቱ ኦር ሞር ስቴፕስ ወይም ኤሌመንታሪ ስቴፕስ ሶ ዘ ኢንታልፒ ቼንጅ ፎር ዘ ኦቨርኦል ኢኩዌሽን ኢዝ ዘ ሰም ኦፍ ዘ ኢንታልፒ ቼንጅ ፎር ዘ ኢንዲቪጁዋል ስቴፕ ማለት ነው። ስለዚህ እያንዳንዳቸው ኢንዲቪጁዋል ስቴፕ የራሳቸው ሂት አለ። መጨረሻ ላይ ኦቨርኦሉን እንስራ ብለን ብናስብ ምን ማለት ነው? የኤሌመንታሪዎቹ ድምር ይሆናል ማለት ነው። ቤዚካሊ reactant and product in individual step can be added like algebraic quantity in determining overall equation and enthalpy change ነው። በኤግዛምፕል እናየዋለን ማለት ነው። look at this one ይሄንን እንደ ጀነራል ኤግዛምፕል ብንወስድ ጀነራል ኤግዛምፕል አድርገን ብንወስድ ማለት ነው change energy plus ማን ነው የመጀመሪያው ሁለት ኤሌመንተሪ ሪአክሽኖችን እንውሰድ። ሪአክሽን 1 ይሄኛው ቢሆን እና ሪአክሽን 2 ይሄኛው ሁለት ኤሌመንተሪ ሪአክሽን ቢሆናችሁ ለመጀመሪያው ሪአክሽን 1 ኤክስ የሚባል ኪሎጁል ሂት አለው። ለሪአክሽን 2 ደግሞ ዋይ የሚባል ኪሎጁል ኢነርጂ አለው ማለት ነው። እነዚህ ሁለት ቁጥሮች እንውሰድ። ጥያቄው what will be heat of reaction for this one ማለት ነው። ለዚህኛው ምን ያህል heat of reaction ይኖረዋል ነው የሚያን ጥያቄያችሁ ማለት ነው። ስለዚህ እንደምትረዱት እነዚህን ሪቨርስ አድርጋችሁ የሚሆን በሆነ ቁጥር አብዝታችሁ ስደምሯቸው ይሄን ማምጣት አለብን ማለት ነው። ስለዚህ ይሄን ለመስራት ስትፈልጉ በመጀመሪያ ዲ የሚባለውን ታዩታላችሁ። ዲ ማለት ሪአክታንት ሳይድ ነው ያለው። ዌል እዚ ሪአክታንት ሳይድ ነው ያለው። እዚህ ላይ እንደምታዩት ሪአክታንት ሳይድ ነው። ሶ ሪአክሽን 1 የመጀመሪያው ሪአክሽን 1 ብለን የጠራ ነው። ሪቨርስ አታረጉትም። ነገር ግን ሁለት ዲ ነው ያለን። እዚህ ላይ እንደምታዩት ሁለት ዲ ያለን። ሶ እዚህ ላይ ያለውን የመጀመሪያውን በምናበዛው በሁለት ታበዙታላችሁ። ይሄንንም በስንት ታረጉታላችሁ? በሁለት ታበዙታላችሁ ማለት ነው። ሁለተኛ ግን ስታዩ ቢ በዚህ ሳይድ ሪአክታንት ሳይድ ነው። ነገር ግን በዚህኛው ሳይድ ግን ፕሮዳክት ሳይድ ነው ያለው ማለት ነው። ሶ ፕሮዳክት ሳይድ ላይ ስላለ ምን ይደረጋል ማለት ነው? ይሄኛውን ሪአክሽን ሪቨርስ እናደርገዋለን። ሪቨርስ ታደርጉት 2c give us what 2a plus ቢ ይመጣል ማለት ነው። ሪቨርስ አድርገው። ስለዚህ ኢነርጂው ደግሞ እዚህ ላይ የነበረው ኢነርጂ ፖዚቲቭ የነበረው ኔጌቲቭ ዋይ ይሆናል ማለት ነው። እስቲ አብረን እናያቸው። ይሄኛውን በሁለት ታበዛ ነው። በሁለት ስታበዙት 2a ፕላስ ይመጣ ማለት ነው። 2a ፕላስ 2d ፕላስ 2c መጣ። ይሄኛው ደግሞ ሪቨርስ ስታደርጉት 2c give us what 2c give us 2a ፕላስ ቢ መጣ ማለት ነው። በት ይሄን ሁለቱን ኤ በዚህኛው ሁለት ኤ እናጠፋቸውና ምን ይቀረና ማለት ነው
2c ፕላስ ሶሪ እንደገና አስተካክለን እንጻፋቸው። ይሄኛው እንደነበረ ሳይሆን ሪቨርስ እናድርገው። ስታደርጉት 2c give us what 2a ፕላስ b ይመጣል። ይሄኛው ደግሞ በሁለት ስታበዙት tis 2a እንዳለው ነው ማለት ነው ፕላስ 2d give us what 2e ፕላስ 2c ይመጣ ማለት ነው። ሶ 2c በ2c ይጣፋል፣ 2a በ2a ይጣፋና ምን ብቻ ይቀረና ማለት ነው ከዚህኛው ላይ 2d ብቻ ነው። 2d give us what b ፕላስ 2e ይመጣ ማለት ነው። ስለዚህ ይሄን ስታደርጉ ግን ይሄ ሪቨርስ ስላደረጋችሁት ኔጌቲቭ ታደርጉታላችሁ። መጀመሪያ ፖዚቲቭ የነበረውን ይሄን በሁለት ስላበዛችሁት ይሄንንም በሁለት ታበዙታላችሁ። ፋይናሊ ሰማፕ ስታደርጉ ይሄን ይሰጣችኋል ማለት ነው። ሶ መልሱን ማየት እንችላለን አብረን። ኦኬ እዚህ ላይ 2a ፕላስ 2d give us 2e ፕላስ 2c ነው የሚመጣልን ማለት ነው። የመጀመሪያውን በሁለት አበዛ ነው። ኢነርጂውም ምን አደረግነው ማለት ነው በሁለት አበዛችሁት። ለምንድን ነው እንደዚህ ያደረግነው? እዚህ ላይ ዲን ኦቨርኦል ሪአክሽን ላይ ዲን እንደምታዩት 2d ነው፣ ግን መጀመሪያ ለኛ ሲሰጠን ደግሞ 1d ተብሎ ነው የተሰጠን ማለት ነው። ስለዚህ በሁለት አበዛ ነው መጨረሻ የተጠየቅነው ላይ ዲፔንድ ስለሚሆን ማለት ነው። ሁለተኛ ላይ ደግሞ ሪቨርስ ነው የምናደርገው ማለት ነው። ዛት ሚንስ 2c give us 2a plus b ይሆንና ቼንጅ ኔቹ ኔጌቲቭ y ኪሎ ጁል ነው ማለት ነው። ኔጌቲቭ ሆነ ማለት ነው። ፋይናሊ እንደምራቸዋል። ኦቨርኦሉ መደመር ነው። ስለዚህ እነዚህን ሲደምሩ ምን ይሆናል ማለት ነው? ሉክ 2a በ2a ካንስል ይሆናል። 2c በ2c ካንስል ይሆንና የቀረውን ስታዩት 2d give us b plus what 2e ማለት ነው። ፋይናሊ እነዚህን ያገኘናቸው ሁለቱን ኢነርጂዎች እንደምራቸዋለን ማለት ነው። ሁለቱ ኢነርጂዎች ይደመራሉ ማለት ነው። እሺ ሂስትሎው በኤግዛምፕል ደረጃ ብናይ ሰፖዝ ዩ ካን ጊቨን ዘ ፎሎዊንግ ዳታ፣ ሁለት ዳታዎች እነዚህ ዳታ ቢሰጧችሁ እነዚህ እንውሰድ። ሰልፈር ሪአክት ዊዝ ኦክሲጅን ጊቭ አስ ሰልፈር ዳይኦክሳይድ ኤንድ ሂት ኦፍ ሪአክሽን ኔጌቲቭ 297 ኪሎ ጁል ነው። 2 ሞል ኦፍ ሰልፈር ዳይኦክሳይድ ጊቭ አስ 2 ሞል ኦፍ ሰልፈር ዳይኦክሳይድ ፕላስ ኦክሲጅን ሂት ኦፍ ሪአክሽናችን 198 ኪሎ ጁል ነው ማለት ነው። አሁን ጥያቄው ሌላው እነዚህ ሁለት ኤሌመንተሪ ሪአክሽን ተሰጥቷችሁ what will be the heat of reaction for what use this data to obtain the enthalpy change for the following reaction ነው። that means 2 mole of sulfur plus 3 mole of oxygen give us 2 mole of sulfur trioxide ነው። የመጻፋቸው ኤክሰርሳይዝ ላይ ታገኙታላችሁ። ይሄንን ስንሰራ አሁን እንግዲህ ለማግኘት ምን ማድረግ አለብን? መጀመሪያ ሪአክሽኑን ይሄን ሪአክሽን ለእናንተ በደንብ በሚታይ መልክ ምን ታደርጋላችሁ? ይሄ ሁለት ሰልፈር ነው ያለው በሪአክታንት ሳይድ ነው። ሶ እዚህ ላይ ሰልፈር አለ ግን በሪአክታንት ሳይድ ነው። ስለዚህ ምን እናደርገዋለን? ግን ዛይ ሁለት ስለሆነ እቺኛቱ አንድ ነው ያለች፣ እቺን በሁለት እናበዛዋለን። እቺን ኦክሲጅን በሁለት ታበዟታላችሁ፣ እቺን በሁለት ታበዟታላችሁ። ኢነርጂያችሁን ምን ታደርጉታላችሁ ማለት በሁለት ታበዙታላችሁ። ሪቨርስ ግን አላደረኩት። ለምን? እዚህ ሳይድም ሪአክታንት ነው ያለው፣ እዚህም ሪአክታንት ሳይድ ነው ያለው ማለት ነው። ቀጣይ ግን ሰልፈር ትራይኦክሳይድ ይታያቸዋል። እዚህ ፕሮዳክት ሳይድ ነው፣ እዚህ ግን ሪአክታንት ሳይድ ነው። ስለዚህ እዚህ ላይ 2 ሞል ነው፣ ይሄም 2 ሞል ነው ያለው። ምን ታደርጋላችሁ? ሪቨርስ ብቻ የምታደርጉት። ስለዚህ ሪቨርስ ታደርጉት ይሄኛው 2 ሞል ኦፍ ኦክሲጅን ምን ማለት ነው? ኦክሲጅን ፕላስ 2 ሞል ኦፍ ሰልፈር ዳይኦክሳይድ እንዳለ ሆኖ ግን ሪአክሽኑ ሪቨርስ ታደርጉት ይሄ ኤነርጂው ኔጌቲቭ ሆና ማለት ነው። ችግር የለውም በተሰራበት ማየት እንችላለን። ዋናው ይሄ እንዴት ነው? እቺ ሁለት ሰልፈር እንታያላችሁ፣ ግን አንድ እዛ ላይ ሪአክታንት ላይ አንድ ሰልፈር ነው ያለው። ሁለቱ ተመሳሳይ ናቸው። ሪአክሽኑን ሪቨርስ አናደርግም ለማለት ነው። ስለዚህ ግን በሁለት እናበዛዋለን። ለምን? የዚህ ኮኤፊሺየንት ሁለት ስለሆነ ማለት ነው። ሌላኛው ይሄ በፕሮዳክት ሳይድ ነው ያለው፣ እዚህኛው ላይ ግን በሪአክታንት ሳይድ ላይ ነው። ምንም አናደርግም ማለት ነው። ፋይናሊ ፍሊፕ ነው ሪቨርስ ብቻ የምታደርጉ ማለት ነው። መገልበጥ ብቻ ነው የሚሆነው ማለት ነው። ቀጣይ ላይ እነዚህን ካደረጋችሁ በኋላ ሪቨርስ ማድረግ የቻላችሁትን ሪቨርስ ካደረጋችሁ በኋላ ሰማፕ ማድረግ ነው፣ መደመር ነው። እነዚህ ሲደምሩ የምታገኙት ቫሊዩ ማለት ነው። ሶ በሁለት አብዝታችኋል፣ ኤነርጂ በሁለት ተባዝቷል፣ ሪአክሽኑን ሪቨርስ አድርጋችኋል። ፋይናሊ ሲደምሩት የተባለውን ይሰጠናል። ሶ ሰምሽን ኦፍ ሂት ኢነርጂው -792 ኪሎ ጁል ነው ማለት ነው። ስለዚህ ይሄ ኪሎ ጁል ዱሪንግ ዘ ፎርሜሽን ኦፍ ሰልፈር
ሪአክት ዊዝ 3 ሞል ኦፍ ኦክሲጅን ፎርም ወይም ሪሊዝ የሚያደርገው ኤግዞተርሚካል ኢነርጂው -792 ነው ማለት ነው። ይሄን ያህል ይኖረዋል። ሶ እንደዚህ አድርገን መስራት እንችላለን ማለት ነው። ስለዚህ ስታንዳርድ ኢንታልፒ ኦፍ ፎርሜሽን ስንል ወይም ሞለኪላር ስኬል ላይ ስትመለከቱ ስታንዳርድ ሲባል አት 25 ዲግሪ ሴልሲየስ ኤንድ 1 አትሞስፌር ከሆነ ስታንዳርድ ሂት ኤንድ ቴምፕሬቸር ላይ ሂት ኦፍ ፎርሜሽን ማየት ነው ማለት ነው። በዚህ ሰዓት ላይ ሁሉም በቴብል የሚሰጥ ቫልዩ አለ ማለት ነው። እንደዚህ አይነት ቫልዩ ሂት ኦፍ ፎርሜሽን ዚስ ዋን ሲሰሩ ፕሮዳክት ማይነስ ሪያክታንት ነው የሚሆነው ማለት ነው። ዜሮ ሊሆንም ይችላል ማለት ነው። የሚለየው ስታንዳርድ ኮንዲሽን መሆኑ ነው። ዛት ሚንስ ሂት ኦፍ ፕሮዳክት ማይነስ ሂት ኦፍ ሪያክታንት ይሆናል ማለት ነው። አሰራሩ ይሄን ቦንድ ኢነርጂ ብለን የምንጠራው ፈርስት ኦፍ ኦል ነን ሜታል ኤሌመንት ኮምባይን ቱ ፎርም ሞለኪልስ ባይ ሼሪንግ ኦፍ ፔር ኦፍ ኤሌክትሮን ነው ቱ ፎርም ኤ ኮቫለንት ቦንድ። ኮቫለንት ቦንድን ፎርም ለማድረግ ኤሌክትሮን ሼር ያደርጋሉ። ሶ ኤቭሪ ኮቫለንት ቦንድ ሪኳየር ኤ ሰርቴን አማውንት ኦፍ ኢነርጂ ቱ ብሬክ ኢት። አንድ ኮቫለንት ቦንድን ብሬክ ለማድረግ ምን ያስፈልጋል ማለት ነው? ኢነርጂ ያስፈልጋል ማለት ነው። ዚስ ሪኳየርድ ኢነርጂ ኢዝ ኖን አስ ቦንድ ኢነርጂ ብለን እንጠራዋለን ማለት ነው። ይህንን ቦንድ ብሬክ ለማድረግ የምንጠቀምበት ወይም ለማፍረስ የምንጠቀምበት ኢነርጂ ቦንድ ኢነርጂ ተብሎ ይጠራል። ዚስ ዘ ብሬኪንግ ኦፍ ኮቫለንት ቦንድ ሪኳየርድ ኢነርጂ ዘ ፕሮሰስ ሴድ ቱ ቢ ኢንዶተርሚክ ኢነርጂ ነው። ሶ ቱ ብሬክ ቦንድን ብሬክ ለማድረግ ወይም ለማፍረስ የምንጠቀም ኢነርጂ ኢንዶተርሚክ ኢነርጂ ብለን እንጠራዋለን። ሶ ሂት ኢዝ አብዞርብ ባይ ሲስተም ነው ወይንም ሂት አብዞርብ ይደረጋል ማለት ነው ቦንድን ብሬክ ለማድረግ። እዚህ ላይ በተጨማሪ የምናየው ምንድን ነው? ፎር ኤግዛምፕል ቱ ብሬክ አፕ ዘ ፎርሙላ ማስ ኦፍ ሃይድሮጅን ሞለኪል። ለምሳሌ ሃይድሮጅን ሞለኪል ብሬክ ለማድረግ ለማፍረስ አንድ ሃይድሮጅን 2 ነው ሞለኪላር ማሱ 2 ግራም ነው አንድ ሃይድሮጅን ሞለኪል። ስለዚህ አማውንት ላይ ብዙ ጊዜ ኢነርጂ ዲፔንድስ ኦን አማውንት ነው። ኢት ኢዝ ኤክስቴንሲቭ ፕሮፐርቲ ነው። ስለዚህ 2 ግራም ኦፍ ሃይድሮጅን ሞለኪልን ብሬክ ለማድረግ የሚያስፈልገን ኢነርጂ አለ ማለት ነው። ስለዚህ ሃይድሮጅን ሞለኪል ሪኳየር 436 ኪሎ ጁል ኢን ኦርደር ቱ ብሬክ ሃይድሮጅን ዊዝ ሃይድሮጅን ሲንግል ቦንድ። ሃይድሮጅን ዊዝ ሃይድሮጅን ሲንግል ቦንድ ያለውን ብሬክ ለማድረግ 436 ኪሎ ጁል ያስፈልጋል። እያንዳንዱ ኮቫለንትሊ ቦንድድ የሆነ ሞለኪል ወይንም ሰብስታንስ የየራሳቸው በቦንድ ቁጥራቸው ልክ ኢነርጂ አላቸው ማለት ነው። ስለዚህ በመጀመሪያ ሃይድሮጅን ዊዝ ሃይድሮጅን ሲንግል ቦንድ አለ። in order to break up this weak bond it require 436 ኪሎ ጁል ኢነርጂ ነው። ስለዚህ እንደዚህ ቦንዱን ብሬክ ለማፍረስ የሚያስፈልገን 436 ኪሎ ጁል ነው። ሁልጊዜም ቦንድ ብሬኪንግ ኢዝ ኢንዶተርሚክ ፕሮሰስ ነው ማለት ነው። 436 ኢነርጂ ይወስዳል ማለት ነው። ኮንቨርትድ ኢዝ ዘ ፎርሚንግ ኦፍ ኮቫለንት ቦንድ ሪሊዝ ኢነርጂ ኤንድ ዚስ ፕሮሰስ ኢዝ ሴድ ቱ ቢ ኤግዞተርሚክ ፕሮሰስ ብለን እንጠራዋለን ማለት ነው። ብዙ ጊዜ ደግሞ በተቃራኒው ማለት ነው። ቦንድ ብሬክ ካደረግን በኋላ ሪቨርሱን ግን ብትወስዱት የቦንድ ብሬኪንግ ሪቨርሱ ቦንድ ፎርሜሽን ነው። ቦንድ ብሬኪንግ ኢንዶተርሚክ ሲሆን ቦንድ ፎርሜሽን ደግሞ ኤግዞተርሚክ ይሆናል ማለት ነው። ዜር ኢዝ ሪሊዚንግ ኦፍ ሂት ማለት ነው። ለምሳሌ ሃይድሮጅን ዊዝ ሃይድሮጅን ሁለቱ ሪአክት ሲያደርጉ ወይም ሁለቱ ኮቫለንትሊ ኤሌክትሮን ሼር አድርገው ቦንድ ፎርም ሲያደርጉ ምን ሆነ ማለት ነው? ኔጌቲቭ 436 ኪሎ ጁል ሆና ማለት ነው። ኤግዞተርሚክ ነው ማለት ነው። ሶ ሂት ኢዝ ሪሊዝ ኦር ኢቮልቭድ ሆና ማለት ነው። For example, when the formula mass of chlorine molecule is 2 times 35.5 ነው። that means 73 ነው የሚመጣው። sorry no 71 የሆነ ማለት ነው። 71 so 71 ግራም አለው። ስለዚህ ክሎሪን ሞለኪል ፎርምድ 242 ኪሎ ጁል። አሁን ቦንድ ፎርሜሽን ኦፍ ክሎሪን ሞለኪል ስንት ነው ማለት ነው? 242 ኪሎ ጁል ነው። ይህን የሚያህል ሂት ግን ምን ያደርጋ ማለት ነው? ሪሊዝ ያደርጋ ማለት ነው። during the formation of chlorine molecule from 2 chlorine atom it released 242 ኪሎ ጁል ሪሊዝ ያደርጋ ማለት ነው። ስለዚህ ቦንድ ፎርሜሽን ጊዜ ሂት ሪሊዝ ይደረጋ ማለት ነው። that means heat of reaction negative 242 ኪሎ ጁል ነው። እዛ የምትረዱት ቦንድ ብሬኪንግ ፖዚቲቭ ነው ወይም ኢንዶተርሚክ ነው። ቦንድ ፎርሜሽን ግን ኤግዞተርሚክ ነው። ኢዝ ኔጌቲቭ ቫልዩ ነው ያለው ማለት ነው። ስለዚህ ቦንድ ኢነርጂ ካን ቢ ዩዝድ ቱ ካልኩሌት ዘ ኦቨርኦል ሂት ቼንጅ ፎር ዘ ኬሚካል ሪአክሽን ነው። ዛት ሚንስ ቦንድ ብሬኪንግ ማይነስ
ቦንድ ፎርሚንግ ነው የሚሆነው ማለት ነው። ሪያክታንት ማይነስ ፕሮዳክት እንደማለት ነው። ሜቢ ኢት ኢዝ ኤግዞተርሚክ ኦር ኢንዶተርሚክ ሊሆን ይችላል ማለት ነው። እዚህ ላይ እንመለከታለን። ቦንድ ብሬኪንግ ኢት ኢዝ ኢንዶተርሚክ ነው። በት ቦንድ ፎርሚንግ ደግሞ ኤግዞተርሚክ ነው ማለት ነው። ኢንዶተርሚክ ሲሆን ለምሳሌ ሃይድሮጅን ሪአክት ዊዝ ክሎሪን ቢሆን ኢኒሻሊ ሃይ አማውንት ኦፍ ኢነርጂ አላቸው። ስለዚህ ሁለቱ ደግሞ አፍተር ጌን ሂት ጌን ካደረጉ በኋላ ክሎሪን ፕላስ ክሎሪን እሱም ብሬክ ማድረግ አለብን። የክሎሪን ሞለኪልን ከክሎሪን ጋር ብሬክ ማድረግ አለብን። እዚህ ላይ በደንብ እንየው። እዚህ ላይ ክሎሪን ዊዝ ክሎሪን ስላለ ቦንዱን ብሬክ እናደርጋለን። ኢት ኢዝ ኢንዶተርሚክ ነው። ከፍተኛ ኤነርጂ ይወስዳል ማለት ነው። ኤንድ ኦልሶ ሃይድሮጅን ብሬክ ማድረግ አለብን። እሱም ከፍተኛ ኤነርጂ ይወስዳል ማለት ነው። ወደዚህ ከፍ በሚበት ሰዓት አፍተር ዛት ይሄ ክሎሪን ከዚህኛው አንዱ ሃይድሮጅን ጋር ምን ያደርጋል ማለት ነው። ሁለት ሃይድሮክሎሪክ አሲዶችን ፎርም ሲያደርግ ቦንድ ፎርሜሽኑ ኔጌቲቭ ቫልዩ ይኖረዋል ማለት ነው። አዲስ ሰብስታንስ ሲፈጠር ኔጌቲቭ ቫልዩ ነው፣ ሂት ሪሊዝ ይሆናል ማለት ነው። ስለዚህ በዛ አይነት መልክ መረዳት እንችላለን ማለት ነው። ስለዚህ ቦንድ ብሬኪንግ ፖዚቲቭ ነው ወይም ኢንዶተርሚክ ነው። ኤክስ ብለን የምንጠራው ቶታል ኢነርጂ ነው። ኒድ ቱ ብሬክ ዘ ቦንድ ኢን ዘ ሪአክታንት ነው። ዋይ ብለን የጠራው ደግሞ ቶታል ኢነርጂ ሪሊዝድ ዌን ዘ ቦንድ አር ፎርምድ ሲሆን ነው። ቶታሊ ቼንጅ ዋይ ብለን የጠራ ነው። ኤክስ ማለት ጌን የተደረገው መጠን ነው ማለት ነው። ወይም ሂት ሪኳየር ቱ ብሬክ ነው። ብሬክ ለማድረግ ለማፍረስ የተጠቀምንበት ነው ማለት ነው። ዜድ ብለን ያስቀመጥነው መጨረሻ ያለችው ኦቨር ኦል ናት። ዛት ሚንስ ዋይ ማይነስ ኤክስ ሲሆን ማለት ነው። ኦቨር ኦል ኢነርጂ ቼንጅ ነው ማለት ነው። ኢት ኢዝ ኤግዞተርሚክ ነው ፋይናል የሚገኘው። ሰምሪ ላይ የምናየው አሁን ስለ ቦንድ ኢነርጂ ይሄንን ካል ብሬኪንግ ምንድን ነው ፎርሜሽን ምን እንደሆነ አይተናል። ሶ ዩ መስት ስታርት ኤኒ ካልኩሌሽን ባይ ራይቲንግ ዘ ባላንሲንግ ሲምቦል ኢኩዌሽን ነው። ባላንስ የሆነ ሲምቦል ኢኩዌሽኖች መያዝ አለባችሁ። ፕሪፈሬብል በሆነ መልክ ማለት ነው። ምን ሆነ ማለት ነው ሾዊንግ ኦል ዘ ኮቫለንት ቦንድ እያንዳንዳቸው ኮቫለንት ቦንዶችን ማሳየት አለባቸው። ኤግዛክትሊ ማሳየት አለባቸው ማለት ነው። ስለዚህ አሁን ለምሳሌ ሃይድሮጅን ዊዝ ሃይድሮጅን ዜር ኢዝ ሲንግል ቦንድ፣ ክሎሪን ዊዝ ክሎሪን ዜር ኢዝ ሲንግል ቦንድ ኤንድ ጊቭ አስ ዋት 2 ታይምስ ኦፍ ሃይድሮጅን ዊዝ ክሎሪን ቦንድ አለ ማለት ነው። ስለዚህ ሃይድሮጅን ዊዝ ሃይድሮጅን ሲንግል ቦንድ አለ ኤንድ ጊቭ አስ ሃይድሮጅን ዊዝ ክሎሪን ደግሞ ሌላ ሲንግል ቦንዶች አሉ ማለት ነው። እያንዳንዳቸው የራሳቸው ኢነርጂ አላቸው። ካሪ አውት ዩር ካልኩሌሽን ኢን ዘ ፎርም ኦፍ ባላንስ ሺት ነው። ኖርማል በባላንሲንግ ደረጃ የምታስቡት ሪያክታንትን ለብቻው ፕሮዳክትን ለብቻው ታደርጋላችሁ ማለት ነው። ሪያክታንት ላይ ያለ ሃይድሮጅን ዊዝ ሃይድሮጅን እና ክሎሪን አሉ ማለት ነው። ዛት ሚንስ ዋን ሃይድሮጅን ዊዝ ሃይድሮጅን ቦንድ 436 ኢነርጂ ነው። ዋን ክሎሪን ዊዝ ክሎሪን ደግሞ ለብቻው 242 ኪሎ ጁል ነው ያለው ማለት ነው። በፕሮዳክት ሳይድ ሲመጡ ደግሞ አንድ ሃይድሮጅን ዊዝ ክሎሪን ወይም 2 ታይምስ ኦፍ ሃይድሮጅን ዊዝ ክሎሪን ቦንድ ኢነርጂ አለ ማለት ነው። የነዚህ ቶታላቸው የቦንድ ብሬኪንጉ 678 ኪሎ ጁል ነው ማለት ሁለቱ ሲደመሯቸው። በፕሮዳክት ሳይድ ላይ ደግሞ ይሄ ኢንዶተርሚክ ነው ብሬኪንግ ስለሆነ፣ ፕሮዳክት ሳይድ ላይ ደግሞ ስትመጡ 2 ታይምስ ኦፍ ሃይድሮጅን ዊዝ ክሎሪን ቦንድ ነው ያለ። ሃይድሮጅን ከክሎሪን አለ ማለት ነው። ሃይድሮጅን ዊዝ ክሎሪን ብቻ ከቴብል ላይ ሲሰጣቸው 431 ነው። ግን ሁለት ስለሆነ ያለ 2 ታይምስ እንለዋለን። ቲዚ ኤግዞተርሚክ ነው 862 ነው ኤግዞተርሚክ ነው። ሁለቱን ላይ ሲደምሩ ኤግዞተርሚክ ኔጌቲቭ ነው፣ ኢንዶተርሚክ ደግሞ ፖዚቲቭ ነው። ሁለቱን መቀናነስ ስትችሉ ኔጌቲቭ ቫልዩ ይኖራቸዋል ማለት ነው። ፋይናሊ ምን ይኖራል ማለት ነው? ኢት ኢዝ ኤግዞተርሚክ ፕሮሰስ ነው። ኦቨርኦል የምታዩት ሞር ሂት ኢዝ ኢንቮልቭድ ኦር ሪሊዝድ ኢን ዘ ፎርሚንግ ኦፍ ዘ ኒው ኮቫለንት ቦንድ ማለት አዲስ ኮቫለንት ቦንድ ፎርም ስናደርግ ሃይድሮጅን ዊዝ ክሎሪን ፎርም ስታደርጉ ሂት ሪሊዝ ተደርጓል ማለት ነው። ያ ደግሞ ማለት ኖርማል ቼንጅ ነው። 862 ቦንድ ብሬኪንግ ቦንድ ፎርሜሽን ማይነስ 678 አለ ማለት 184 ኪሎ ጁል ነው። ይህን ሪቨርስ ማድረግ ትችላላችሁ። ቦንድ ብሬኪንግ ማይነስ ቦንድ ፎርሜሽን ኔጌቲቭ ቫልዩ ነው። አሁን ኔጌቲቭ 862 ሲደመር 676 ቱ ኔጌቲቭ 200 ወይም 184 ኪሎ ጁል ታገኛለህ። ቢኮዝ ኢዝ ኤግዞተርሚክ የኤግዞተርሚኩ ቫልዩ ስለሚበልጥ ማለት ነው። በዚህ አይነት መልክ መስራት ትችላላችሁ ማለት ነው። ስለዚህ ቦንድ ኢነርጂ በዚህ አይነት መልክ ካልኩሌት ይደረጋል። የራሱ የሆነ አድቫንቴጅ አለው። አድቫንቴጁ ምንድነው? በኢንዱስትሪ ውስጥ ምን አይነት ኢነርጂ ምን ያህል ሂት እንደሚያስፈልገን ያሳየናል ማለት ነው። ሪኳየር ኢነርጂውን ይነግረናል ማለት ነው። ቦንዱ ብቻ ብሬክ ሲደረግ ለብሬኪንግ የሚያስፈልገው ኢነርጂ መጠን ምን እንደሆነ ይነግረናል ማለት ነው።
የቦንድ ኢነርጂ ካልኩሌት ማድረግ መቻላችሁ ማለት ነው። ሌላው ደግሞ አንድ ኬሚካል ሪያክሽን በምናካሄድበት ሰዓት ማለት ኤክሰስ የሆነ ሂት ሪሊዝ ሊደረግ ይችላል ለኩሊንግ ወይንም ለሂቲንግ የሚያስፈልገው ኩል ለማድረግ የሚያስፈልገን የሂት መጠንና እንደገና ደግሞ ጌን ለማድረግ የሚያስፈልገን የሂት መጠን በዛው በተመሳሳይ እናያለን። ግን የመጨረሻው ዋና ነገር ምንድነው? ዱሪንግ ኮምበሽን ኦፍ ወይም አንድን ኮምፓውንድ በምናቃጥልበት ሰዓት ሪሊዝ የሚያደርገው የሂት መጠን ምን ያህል እንደሆነ እናውቃለን። ለምሳሌ ሰልፈርን ኢኮኖሚካሊ ሊሆን ይችላል። ሰልፈር ለምሳሌ በርን ሲደረግ የሚለቀው የሂት መጠን ይታወቃል ማለት ነው። ስለዚህ ለምሳሌ አሲታይለን ሪያክት ዊዝ ኦክሲጅን ወይም በምናቃጥልበት ሰዓት ምን ፎርም ያደርጋል ማለት ነው? ካርቦን ዳይኦክሳይድ ፕላስ ወተር ፕላስ 3000 ዲግሪ ሴልሲየስ ነው ከፍተኛ ሂት ይለቃ ማለት ነው። ስለዚህ ለዛሬ እዚህ ላይ ይበቃ ማለት ነው። ለዚህኛው ስለ ቦንድ ኢነርጂ እንቀጥላለን ትምህርታችን ማለት ነው። ወይም ስታንዳርድ ሂት ኦፍ ሪያክሽን ስታዩ የተለያዩ ሪያክሽኖች ማየት እንችላለን። ለምሳሌ ፎርሙላ ኦፍ አሞኒያ ሪአክት ዊዝ ኦክሲጅን ጊቫስ ፎርሙላ ኦፍ ናይትሮጅን ሞኖክሳይድ ፕላስ 6 ሞል ኦፍ ዋተር ጋዝ አለ። ዋት ኢዝ ስታንዳርድ ሪአክሽን ኢንታልፒ ወይም ቼንጅ ኢን ሂት ኦፍ ሪያክሽን አት 25 ዲግሪ ሴልሲየስ ኤንድ 1 አትሞስፌር እንደማለት ነው። ስታንዳርድ ብለን ስጠራ የኮምፓውንዶቹ ይሰጣቸዋል። ለምሳሌ የአሞኒያ ምን ያህል እንደሆነ የአንዱ አሞኒያ ሂት ኦፍ ፎርሜሽኑ የራሱ ማለት ነው 48 ኔጌቲቭ 48.9 ኪሎ ጁል ነው። ኤሌመንት መልክ ሲሆን ግን አት ስታንዳርድ ኮንዲሽን ለምሳሌ ኦክሲጅን ኢዝ ፎርም ኦፍ ኤሌመንት ሶ ሂት ኦፍ ፎርሜሽኑ 0 ነው። ስለዚህ እንደምታዩት ናይትሮጅን ሞኖክሳይድ 90.3 ነው። እንዲሁም ደግሞ ወተር ኔጌቲቭ 241.8 ነው። ይህን ስታዩ እዚህ ላይ ኮፊሽንትን በማሰብ ማለት ነው ምን ማለት ነው? ሂቶ ፕሮዳክት የየነነች ፕሮዳክት በኮፊሽንታችሁ ታበዛላችሁ፣ የሪያክታንቱን በየኮፊሽንታችሁ ታበዛላችሁ ማለት ነው። ስለዚህ የአንዱ ብቻ የሚሰጣችሁ ለምሳሌ የአሞኒያ ኔጌቲቭ 45.9 ነው፣ በአራት ታበዙታላችሁ። የኦክሲጅን 0 ነው፣ ለውጥ አያመጣም። የናይትሮጅን ሞኖክሳይድ 90.3 ነው፣ በአራት ይባዛል። የወተር ኔጌቲቭ 241.8 ነው፣ በ6 ይባዛ ማለት ነው። ሶ ፕሮዳክት ማይነስ ሪያክታንት ነው የምትሉት ማለት ነው። ይህ ማለት እዚህ ላይ ዳይሬክት ኤን ታይምስ ኦፍ ሂት ኦፍ ፕሮዳክት ማይነስ ሪያክታንት ብለና ማለት ነው። ዳይሬክት ማባዛት ነው። 4 ታይምስ ኦፍ ናይትሮጅን ሞኖክሳይዱ ፕሮዳክት ስለሆነ ሲደመር የወተሩ ማለት ነው ሲቀነስለት የአሞኒያው ነው የሪያክታንቱ የአሞኒያ ፋይናሊ የምናገኘው ኔጌቲቭ 906 ኪሎ ጁል ነው። ስለዚህ ሪያክታንት ማለት ፕሮዳክት ማይነስ ሪያክታንት ነው። ነገር ግን በምናበዛዋለን ማለት ነው በኮፊሽንት ነው። ዛት ሚንስ ሞል ኦፍ ፕሮዳክት ታይምስ ሂት ኦፍ ፕሮዳክት ማይነስ ሞል ኦፍ ሪያክታንት ታይምስ ሂት ኦፍ ፕሮዳክት ማለት ሪያክታንት ማለት ነው። ስለዚህ ቀለል ያለ ነው። በዚህ አይነት መልክ መስራት ይቻላል ማለት ነው። ይሄ ነው እንግዲህ ስታንዳርድ ሂት ኦፍ ኢንታልፒ ብለን የምንጠራው። በዚህ አይነት መልክ ማየት ይቻላል። እንግዲህ ቦንድ ኢነርጂ አሁን እንደነገርኳችሁ በዚህ አይነት መልክ መረዳት ይቻላል ማለት ነው። መጀመሪያ ላይ እንዳያችሁት ቦንድ ኢነርጂ ኢንዶተርሚክ እና ኤግዞተርሚክ በሚል ለይተን እናያለን። ኦኬ ሌላው ስለ ሰከንድ ሎ ኦፍ ቴርሞዳይናሚክስ ነው። ሰከንድ ሎ ኦፍ ቴርሞዳይናሚክስ ብለን የምንጠራው it states that the total entropy of universe is increase ነው የሚለን። that means the summation of entropy of this system plus entropy of surrounding ነው፣ የሁለቱ ድምር ነው። so the second law of thermodynamics address a question about spontaneity in terms of quantity called entropy ነው። ስለዚህ second law of thermodynamics state የሚያደርግልን ምንድነው? ስለ ስፖንታኒቲ ኦፍ ሪያክሽን ኢን ተርምስ ኦፍ ኢንትሮፒ ነው። ኢንትሮፒ ግሬተር ዛን 0 ከመጣ ወይም ኢንትሮፒ ኦፍ ዘ ዩኒቨርስ ላርጅ ቫልዩ የሚኖረው ከሆነ ፖዚቲቭ ቫልዩ የሚኖረው ከሆነ ስፖንታኒየስ ነው። ኔጌቲቭ ቫልዩ የሚኖረው ደግሞ ከሆነ ደግሞ ነን ስፖንታኒየስ ነው ማለት ነው። ስለዚህ ኢንትሮፒ ሪፕሬዘንት አስ ኤስ ነው፣ በኤስ ነው ሪፕሬዘንት የምናደርገው። ቴርሞዳይናሚክስ ኳንቲቲ ነው። ዛት ኢዝ ኤ ሜዥር ኦፍ ራንደምነስ ኦር ዲስኦርደር ኦፍ ኤ ሲስተም ነው። ራንደምነስ ወይ ማለት የተዘበራረቀ ሞሽን አላቸው። ለምሳሌ ጋዝ ሃቭ ራንደም ሞሽን ማለት ነው፣ እንደፈለጉ ሙቭ ያደርጋሉ ማለት ነው። ስለዚህ ራንደምነስ ኦር ዲስኦርደሪቲ ነው የሚያሳየን ኢንትሮፒ ብለን የምንጠራው። ስለዚህ the SI unit of entropy is joule per kelvin ነው። joule per kelvin means heat per change in T ነው። ኢንትሮፒ ማለት S which is equal to heat gain or lose over time ነው ማለት ነው። ኖ over temperature ነው።
ስለዚህ ኢንዶተርሚክ እና ኤግዞተርሚክ ላይ ኢንትሮፒው የተለያየ ሊሆን ይችላል ማለት ነው። እዚህ ላይ most soluble salt dissolve in water spontaneously, however most soluble salt dissolve by an endothermic process ይቻላል። በኢንዶተርሚክ ፕሮሰስ ዲዞልቭ ይችላሉ። ግን በዛን ሰዓት ላይ ኢንዶተርሚክ ከሆነ ሜቢ ኢኒሻሊ ሎ ኢንትሮፒ ኖራቸው አፍተር ሶሊቢሊቲ ከሶሊቢሊቲ በኋላ ግን ሃይ ኢንትሮፒ ይኖራቸው ማለት ነው። ሶ ዜር ኢዝ አን ኢንክሪዚንግ ኢንተርሞለኪላር ዲስኦርደር ኦር ራንደምነስ ኦፍ ዘ ሲስተም በኢንዶተርሚክ ጊዜ ማለት ነው። እዚህ ላይ በደንብ ማስተዋል ያለባችሁ ለፈተና ሶስት አይነት ስቴት ኦፍ ሰብስታንስ አለን፣ ሶሊድ፣ ሊኩዊድ ኤንድ ጋዝ። ሁልጊዜም ሶሊድ ሃይ ኦርደር ሎው ዲስኦርደር ነው ያለው። ሃይ ኢነርጂ ኢን ኦርደር ቱ ዋት ዲስኦርደሪቲ ያ ቫልዩ ነው ያለው ማለት ሃይ ኦርደር ነው፣ በቃ ሪጅ ነው ማለት ነው። ሎው ዲስኦርደር ቫልዩ አለው ማለት ወይም ሎው ኢንትሮፒ ነው ያለው። ሊኩዊድ ሚድል ኦርደር ነው ያለው፣ ሎው ዲስኦርደር ነው ያለው። ሚድል ነው ማለት ኢዝ ኢንተርሚዲየት ቢትዊን ጋዝ ኤንድ ሶሊድ ነው ማለት ነው። ሚዲየም ኢነርጂ ነው ያለው ማለት ነው። ሶ ሪላቲቭሊ ዲስኦርደሪቲ ያለው ማለት ነው። ጋዝ ግን ሎ ኦርደር ነው ያለው ማለት ነን ሪኬጅ ነው ማለት ነው። ሃይ ዲስኦርደሪቲ ኦር ራንደምነስ አለው። ሎ ኢነርጂ ነው ያላቸው ጋዞች። ይሄንን በዚች አይነት መልክ መያዝ ይጠበቅባቸው ጀነራል ነገር ነው ማለት ነው። ኢንትሮፒ ብለን የጠራው እንግዲህ ቴርሞዳይናሚክስ ኳንቲቲ ነው። ሜጀር የሚያደርገው ዲስኦርደሪቲ ነው ብለና ማለት ነው። ዩኒቱ ደግሞ ጁል ፐር ኬልቪን ነው። ይሄ ነገር መረሳት የለበትም። ኢንትሮፒ ኦፍ ሲስተም ኤንድ ኢንትሮፒ ኦፍ ሰራውንዲንግ አለ ማለት ነው። ለእያንዳንዳቸው ያንን ማየት እንችላለን። ኦኬ we typically follow the change in entropy in the system, so we treat as state property and measure change in entropy which is equal to entropy final minus entropy initial, like heat of enthalpy ማለት ነው። ልክ እንደ heat of enthalpy product minus reactant ብለን እንደምንጠራው እንደዛ መስራት ይቻላል ማለት ነው። ከቦንድ ኢነርጂ የተለየ ነገር ነው ያለው። ኢንትሮፒ ኤንድ ሰከንድ ሎው ኦፍ ቴርሞዳይናሚክስ ላይ እንግዲህ በዛ አይነት መልክ ማየት ይቻላል። ስፖንታኒየስ ፕሮሰስ ላይ ምን ሆነ ማለት ነው። ስፖንታኒየስ ፕሮሰስ ብለን ምንጠራው ላይ ማለት ነው ኢንትሮፒው ግሬተር ዛን ዜሮ መሆን አለበት። ስለዚህ ለኤግዞተርሚክ ፕሮሰስ ላይ ደግሞ ብዙ ጊዜ ኔጌቲቭ ቼንጅ ኤች ነው ያለው። ሪሊዚንግ ኦፍ ሂት ነው፣ ሞር ስቴብል ይሆናል። ስለዚህ ዲስኦርደሪቲው ደግሞ ዲክሪዝ ያደርጋል ማለት ነው። ሶ ኢንዶተርሚክ ላይ ዲስኦርደሪቲ ወይም ኢንትሮፒ ኢንክሪዝ ያደርጋል። በኤግዞተርሚክ ግን ኢንትሮፒ ይቀንሳል ማለት ነው። ኦኬ አሁን ላይ የነገርኳችሁ ነው። ጀነራሊ ዘ ኢንትሮፒ ኦፍ ኦል ፐርፌክት ክሪስታላይዝ ሰብስታንስ አፕሮክሲሜት ወይም አፕሮች ቱ ዜሮ አስ ዘ ቴምፕሬቸር አፕሮች ቱ ዜሮ ማለት ለሶሊድ ሰብስታንስ ኢንትሮፒያቸው ዜሮ ነው እንደማለት ነው። ቴምፕሬቸር ግን በጨመረ ቁጥር ኢንትሮፒው ግሬተር ዛን ዜሮ የሆነ ይመጣል ማለት ነው። ግን አት ዜሮ ቴምፕሬቸር ኦር አብሶሉት ዜሮ ቴምፕሬቸር ኢንትሮፒ ኦፍ ሶሊድ ሰብስታንስ ዜሮ ማለት ነው። ዘ ኢንትሮፒ ኦፍ ዘ ሰብስታንስ ኢዝ ዲተርማይንድ ባይ ሜዠሪንግ ሃው ማች ሂት ኢዝ ሪኳየርድ ቱ ቼንጅ ዘ ቴምፕሬቸር ፐር ኬልቪን ዲግሪ ማለት ነው። ኢንትሮፒ ማለት ይህን አይነት ዴፊኒሽን አለው። ስታንዳርድ ሪአክሽን ኦፍ ኢንትሮፒ ተመሳሳይ ነው። ፕሮዳክት ማይነስ ሪአክታንት ልክ እንደ ሂት ኦፍ ኢንታልፒ ነው። አንድ አይነት አሰራር ነው ያለው። ስታንዳርድ ኮንዲሽን ላይ ነው የምታዩት። ያም በተመሳሳይ ነው። የሚለየው የሲምፕል ጉዳይ ነው፣ ሌላ ነገር የለውም። ስለዚህ ስታንዳርድ ኢንትሮፒ ኤንድ ሰከንድ ኦፍ ቴርሞዳይናሚክስ ላይ ስታዩ ቼንጅ ኢን ኢንትሮፒ ኦፍ ፎርሜሽን ማለት ነው ሞል ኦፍ ፕሮዳክት ታይምስ ኢንትሮፒ ኦፍ ፕሮዳክት ማይነስ ዘ ሰሚሽን ኦፍ ሞል ኦፍ ሪአክታንት ታይምስ ኢንትሮፒ ኦፍ ሪአክታንት ማለት ነው ማይነስ ማለት በዚህ አይነት መልክ ፎርሙላውን ማየት ትችላላችሁ። አንድ አይነት አሰራር ነው። በኤግዛምፕል ማየት እንችላለን ማለት ነው። ስለዚህ በጥያቄውም ስለምናደብረው በኢንትራንስ ኤግዛም ጥያቄ ስለምናየው ብዙም የሚከብድ ነገር አይኖረውም ማለት ነው ዩኒት 3። ስለዚህ አሰራሩ ተመሳሳይ ነው። እንደ ምን እንበል መጀመሪያ ላይ እንዳየ ነው ማለት ነው፣ እንደ ኢንታልፒ ማለት ነው። ሁልጊዜም ሪአክሽን ኢን ዊች ሞለኪል ኢዝ ብሮከን ኢንቱ ቱ ሞር ኦር ስሞለር ሞለኪል በዚህ ጊዜ ፖዚቲቭ ኢንትሮፒ ያለው። እስቲ እያንዳንዳቸው እናያለን። ሪአክሽን ኢን ዊች ዜር ኢዝ አን ኢንክሪዚንግ ኢን ዘ ሞል ኦፍ ጋዝም ከሆነ ሞል በጨመረ ቁጥር ኢንትሮፒ እንደሚጨምር ነው። ብሬኪንግ ስታካሂዱ ኢንትሮፒ ይጨምራል። ሞለኪሉ ብሬክ የሚያደርግ ከሆነ ኢንትሮፒ ይጨምራል ማለት ነው። ኤ ፕሮሰስ ኢን ዊች ሶሊድ ቼንጅ ቱ ሊኩዊድ ኦር ጋዝ
ሊኩዊድ ቼንጅስ ቱ ጋዝ ከሆነ አሁን ሶሊድ ወደ ጋዝ ወደ ሊኩዊድ ቢቀየር ኢንትሮፒ ጨምሯል። ሊኩዊድ ደግሞ ወደ ጋዝ ቢቀየር ኢንትሮፒ ጨምሯል። ነገር ግን ጋዝ ወደ ሊኩዊድ ቢሆን ኢንትሮፒ ቀንሷል። ሊኩዊድ ወደ ሶሊድ ቢሆን ደግሞ ኢንትሮፒ ይቀንሳል ማለት ነው። ፊዚካል ስቴት ላይ በደንብ ማስተዋል ይጠበቅባቸዋል ማለት ነው። ስለዚህ ለምሳሌ ፕሪዲክት ቼንጅ ኢንትሮፒ ስፖንታኒየስ ነን ስፖንታኒየስ ቤዝድ ኦን ኦንሊ ኢንትሮፒ ፎር ዘ ፎሎዊንግ ሪአክሽን ነው የሚለን። ለምሳሌ የመጀመሪያው ሞል ኦፍ ሪአክታንቱና ፕሮዳክቱን ትመለከታላችሁ። በመጀመሪያ ደረጃ ጋዝ ነው ያላችሁ ማለት ነው። ስለ እንደምትመለከቱ ጋዝ ኤንድ ጋዝ ነው። 2 ሞል ኦፍ ጋዝ ነው ያላችሁ። ፋይናሊ ግን 1 ሞል ኦፍ ሊኩዊድ ሰብስታንስ ነው ያላችሁ። ሶ ኢንትሮፒ ቼንጅ ኢን ኢንትሮፒው ሌስ ዛን 0 ነው የሚሆነው ማለት ነው። ምክንያቱም ኢንትሮፒ ኦፍ ፕሮዳክት ማይነስ ኢንትሮፒ ኦፍ ሪአክታንት ስታደርጉ የሪአክታንቱ ይበልጣል። ምክንያቱም ጋዝ ሁልጊዜም ላርጀር የሆነ ኢንትሮፒ ያለው ኢነርጂ ኦፍ ዚስ ሞሉ ደግሞ ከፍተኛ ነው ሪአክታንት ላይ ያለው። በዚህ መሰረት የሪአክታንቱ ኢንትሮፒ ከፍተኛ ስለሚሆን ቼንጅ ኢንትሮፒው ሌዛ 0 ወይም ኔጌቲቭ ይመጣል። ነን ስፖንታኒየስ ይሆናል ማለት ነው። የመጀመሪያው ነን ስፖንታኒየስ ነው። ሌላኛው ፕሮሰሳችን ነን ስፖንታኒየስ ነው ቤዝድ ኦን ኢንትሮፒ ኦንሊ ብቻ ማለት በኢንትሮፒ ምክንያት። ይሄኛውን እንውሰድ። ይሄንም ስትመለከቱ ሞል ኦፍ ፕሮዳክት 6 4 አለው 10 ነው ያለው። እዛይ ደግሞ 2 7 አለ 9 ነው ያለው። ስለዚህ የጋዝ ናቸው ሁለቱም ስቴታቸው። ነገር ግን ሞል ኦፍ ፕሮዳክቱ ግሬተር ዛን ሞል ኦፍ ሪአክታንት ነው። ሶ ሃይ ኢንትሮፒ ፕሮዳክት ይኖረዋል። ቲዝ ስፖንታኒየስ ነው ማለት የፕሮዳክት ኢንትሮፒ ከፍተኛ ከሆነ ስፖንታኒየስ ፕሮሰስ ነው ማለት ነው። በኢንትሮፒ መሰረት ቲዝ ስፖንታኒየስ ሞሉን ብቻ በማየት ስፖንታኒየስ ነው ወይስ አይደለም የሚለውን ነገርም መመለስ ትችላላችሁ ማለት ነው። ይሄኛውን እንውሰድ። ሪአክታንቱ ሶሊድ ነው። ፕሮዳክት ላይ ሲመጡ 4 ሞል ኦፍ ሰብስታንስ ተፈጥሮች አንደኛ ሊኩዊድ ነው። ከሶሊድ ወደ ሊኩዊድ ተቀይሯል። እንዲሁም ደግሞ ወደ ጋዝ ተቀይሯል። ሶ ፖዚቲቭ ኢንትሮፒ ያለው ቲዝ ስፖንታኒየስ የሆነ ማለት የፕሮዳክት ስለሚበልጥ ቲዝ ስፖንታኒየስ ፕሮሰስ ነው ማለት ነው። በኢንትሮፒ ብቻ በማየት ቲዝ ስፖንታኒየስ ፕሮሰስ ነው ማለት ነው። እንደዚህ ያደረጋችሁ ትለማመዳላችሁ። ስለዚህ ፕሮብሌም ላይ እኔ ይሄ 2 ሞል ኦፍ አሞኒያ ሪአክት ዊዝ ካርቦን ዳይኦክሳይድ ጊቫስ እዚች ላይ የተሰጠን ካርቦናይል አማይን ነው የተሰጠን ማለት ነው። ፕላስ ወተር ነው ያለው። ስለዚህ የዚህን በካልኩሌሽን መሰረት ፕሮዳክት ማይነስ ሪአክታንት አድርገን እነዚህ እንሰጣለን። እነዚህ ጊቭኖች ናቸው የሚሰጧቸው ቁጥሮች። እንደምታያቸው እነዚህ ቁጥሮች አሉ ማለት ነው። ጊቭኖች ናቸው እነዚህኞቹ ሙሉ። እዚህ ላይ የአሞኒያ 93 አለ። የካርቦን ዳይኦክሳይድ 214 አለላችሁ። የዚህኛው ሰብስታንስ ደግሞ 174 አለ። ይሄኛው ይሄ ያለ ማለት ነው። ስትሰሩ እናንተ ፕሮዳክት ማይነስ ሪአክታንት ነው። ዛት ሚንስ 70 ሞል የለውም ታይምስ 1 ማለት ነው። የወተር ሲደመር ይሄኛው እንደገና ይሄም 1 ሞል ብቻ ነው ያለው 174 ይመጣል። ዚስ ዋን ኢዝ ፕሮዳክት ማይነስ ሪአክታንቱ ደግሞ ይሄ 2 ታይምስ ኦፍ አሞኒያ ይሄ በሁለት ታብዙታላችሁ 2 ታይምስ ኦፍ 193 እንዲሁም ደግሞ ፕላስ ዋት ይሄ 1 ሞል ኦፍ ካርቦን ዳይኦክሳይድ ፕላስ 240 ነው። ሶ ኔጌቲቭ ይመጣል። ነን ስፖንታኒየስ እንደሆነ ያሳየናል ማለት ነው። ስለዚህ ፕሮዳክት ማይነስ ሪአክታንት ነው የምታደርጉት። በዛ አይነት መልክ መጨረሻ ኔጌቲቭ 356 ይመጣላችኋል። አሁን ባሳየኋችሁ መልክ ነው የምትሰሩት። እስኪ ቆም ብላችሁ ማየት ትችላላችሁ ማለት ነው። ኦኬ ስለዚህ ስለ ጊብስ ፍሪ ኢነርጂ ቀጣይ እናያለን ማለት ነው። ለዛሬ ስለ ይበቃናል ማለት ነው። ጊብስ ፍሪ ኢነርጂ ቀጣይ